لمندنا إهدهنا لنا نقدر أتشل لهون قام فق عدين هون كم جمرة بدأنا مسكنا لنا بقرب عمتات يلي بهم درسوا بهنا بر لا هذا قام ما قالت هنا بري مسلين يالت عون ديتنا هم بدأم دهنا نين لبي تتسكاك الوال مسكاك لين بر باتشو نقرش نبرو أنا هولت جيزينو بنا قرأتش اللي ملو يلب قدو تقنا يتدرقو نا يمي جمرياو أمريكان أغر ميشيغان وستنو بدكتور انجدا هولتنياو مون ساوز أفريكاوز دكتور كينسلي يمي بار سرجنو هولتوم سكسسفول يهونو يلب قدو تقناوش ناتشو يتدرقو يمي جمرياو أورغانيك فالف يمي بالنو كتفترة يتجنّي نبرم الصوار سرّم لولو سوستامت أجرل جلة كذا بحالة تجرس لفترة ميتاليك فاربال لينياون النام سو بدم يسرّانو تنكرا كلت على لينياون ودان دان بيروش تيد هي يا فتشا مسارة وعسال لفهم سكاهم نم تجري هلاو ورقة جنالين دينك تاند نجر بونت مينيا ورقة هالين أورو بلانت أبين دزيه بدم كف سلميل فتشاو مالتينو عند زين نغير شجر كغطى مملكت كاسايه عندي كارد انا كاردون ما سايت تشيل لهني نغير نحن طينيا نه مو طينيا نه بتام اندمنم نورمال لبام ماسو بنم تطالله بناو بنا تطالله وسكي عند عند كن تطالله you know اندمنياوم سو مدرك تشيلالو كن اند درو ساي هون بتجدّب متن صدر قاتشينا برونا قروتشين ما درج تشيل الله هونم بيجيلا تجني موس تاچو مدهني توتشين ورالو كزيو كدم قرايت هذانو هيدم مقتنا نايدم موفرن هالكذي هاكي موش كاتشي كادر قالو نجي نورمال الإكسبيشن عصايته نبر بيته يتلم مدهنو دي بيتوس ما سايت نينجاي يتلم مده اللي هون تشيل الله هون قدي مالت لولني جن ولا تنيه نو نو يا مجمري نو مدرجي علاك ساسم نبر لمدرج مكنياتوم استوديو አለኝ مسراباچو بوتاوچ انا طرو ارغو يتكمتو سراوچ አሉ እንዳይሻቸው አይቻቸዋለሁ انا الناسون ማሳየሁ ጊዜ ሰዎች የሚያቆይ ሰዎች መምጣት ሲፈልጉ ነበር የሚያውት ግን መጨረሻ ላይ አሁን ስመለከተው ስቱዲዮም አመቺ ስለሆነ ሰሎችን በትክክል ለደድሮ አስቀምጦ ማሳየት በተጨማሪ ሌላው ኤግዚቢሽን አይደለም የምለውኔ ይሄንም ያልኩት ምንድነው ኦፕን ስቱዲዮ እና በዛን እለት ማቃቸው ሰዎችን እና ሳሪ መሆነን የሚያቆና ስዕሎች እንዳሉኝ የሚያቆ ሰዎችን ጠርቼ እንዲያውት ነው ስቱዲዮን እና ልክ እንዴት እንደምሰራ እንደነበረ ስቱዲዮ ቀለሞቹ ስዕሎቹም የተጀመሩ ያለቁ ስዕሎች እንዳሉ ሆነው ተመልካች መጥቶ እንዲያቸው ነው ብዙ ጊዜ ሳሪዎች እኛ ስዕል መስራት ምን ፈልገው ጸጥ ባለ ቦታ ላይ ምንም ረብሻ የሌለበት የተዘጋ ቦታ ላይ መስራት እንፈልጋለን እና sometimes ሰዎች ስዕሉን ነው የሚያዩት ከዛ ተሰርቶ የወጣውን ነው የሚያዩት እንጂ ምን ቦታ ላይ አርቲስቱ እንዴት እንደሰራ ምን አይነት ቦታ ላይ እንደነበረው ያመቻቻቸው ነገሮችን አርቲስቱ የፈጠረው ያለፈበትን አይቱም ስለማያዩት እሱንም ጭምር እንዲያዩት ጭምር ስለሆነ open studio at home የሚል ነበር አይ ቲንክ ጥሩ ውጤት ነበረው እና ጥሩ ተመልካቾችም ነበሩ ሰዎችም ታይተዋል አንዳንድ ሰዎችም ሰዎችን የወደዷቸው ሰዎች ሰዎች ወስደዋል እና ከሁለት አመት በኋላ መሰለኝ ይሄን ነገር 2004 አሳይተ 2006 ፈረንጆች አቆጣጣ ለብቻ ያሳየሁት ያልነበረም ለብቻ ያሳየሁት ኤግዚቢሽን እንግዲህ ዋሽንግተን 2004 ላይ World Space የዚህ የወርልድ ስፔስ የሳተላይት ሬዲዮ ቦታ ላይ ዲሲ ውስጥ እና ያሳየሁት 2004 ሶሎ ኤግዚቢሽን የግሌ ማለት ነው ከዛ በኋላ ላሳየሁም ሁለት አመት በመሙ ምክንያት ነው መሳላ ቆመህ ነበር ነው አላቆምኩም እሰራለሁ ምክንያቱም እኔ ስዕል አንዱ እንደ ቴራፒም ነው የምቆጥረው እንደ ሂሊንግ የሂሊንግ ፕሮሰስ ውስጥ ልገባ እችላለሁ እና የህመሜን የመርሳት ወይንም ህመሜን የማለፍ ሁኔታ የማስታገስ እንትን እና ጥሩ ውጤት ያለው በመሆኑ ሰራለሁኝ ስኬች ቡኮች ብዙ አሉኝ እሰራቸው አንድ የስዕል ኤግዚቢሽን እንበለው ኦፕን ሃውስ ወይም ኦፕን ስቱዲዮ እንበለው ተሳካ የሚባለው ብዙ ሰው ሲመለከተው ነው ስዕሉ መሸጡ ነው በሚዲያ ላይ መነገሩ ነው የትኛው ነው ተሳካ የሚባለው ጥበበላ አንተ ማለቴ ነው ለኔ ሁሉም ነው
ويمي هنا هنا شاشه بامولو نغوي سينورو نو اندو ليلو تسكا ميبالو اندو مسراتاويو ساليو يجمرون بدس بالو هنيتا سميتون بغلصبت درجه قرسكو مال سيكيل اندو تلقو يمجمرياو نو ليلا سو ايو علايو بزي لاي منم مثل لاي نور يشيلال كن ايهي مفصمو اند ارتست سئل سرالو بلو تنستو كذا يفلقون مسرات چلو مجرسو راسو تلك نگرنو يمي جمعيو بكاتو مسرات قرلان نگر عدلن باني ادمي لاي رالو ارتستو بزو بزي يمي سما چمندنو سئل جمرو ويدم سئل لما جمر مچال كذا كچالو بحالا نگر عدمو يفلقو تنسرتو مجرس نو نا كغال دنيو چه غارا هون كغال دنيا غارا ناورا لنده زينة نگرو چه بكر لالو تولو سئر لاي جمر چلال بكر لالو سئر تولو مسرات لاي چالي چلال نا كتا جمر اندو تلقو دستانو كالي قدمو يمجرشا تلقو دستانو كذا اندارشي عالشاچو نگروش بمولي مدالو تمال كاچي مدال تمال كاچ مالت بتام تلقو دستانو كتمال كاچ الفو للي لا تمال كاچ للاي እንዲ ሰማው ማድረግ እንደገና ደሞ የሚዲያ ነገር መኖሩ ደሞ ትልቅ ነገር ነው ምክንያቱም ብዙ ሰዎች የማይት ልምድን ይፈልጋሉ ወይንም የታየን ነገር መስማት ይፈልጋሉ እና ሲሰሙ የማርነቅም ነገር ነው ይኖራል የሰሙትን ያደንቃሉ ለማይት ወደፊት ይጓጓሉ ማለት ነው መግዛት አለ ስለን ሰዎች ኮሌክት ያደርጋሉ ይሄ ደሞ ራስዎ አንዱ ትልቁ ደስታ ነው በእውነት አንድ ሰው በፈቃደኝነቱ ምንም ሳይገደድ መጥቶ ይሄን ስዕል ነው ወድጄዋለሁ ይሄን ስዕል እኔ ሁልጊዜ ቤቴ ውስጥ እንዳየው ፈልጋለሁ ብሎ አውጥቶ ገንዘቡን የሚገዛ የአርት ኮሌክተር በጣም የሚያስደስት ነው ይሄም እና እንደዚያ ነገርኝነቶቹ እኔ ይኖሩኛል ለረጅም ጊዜ አለ ይሄ ነው የሚያስደስት ቀደም ሲል የሐረሩ ሰዓሊ ተብለሃል ብዬ ነበር አንተም ቅር ያለ አልመሰለኝም ሐረር ዙሪያ ያገባው ቀለም ነው አንተ ደግመህ ደጋግመህ ስለሃል ለምን ደጋግመህ ሳልከው ሐረርን እንዴ ሲደረጋል በስዕል ሐረር ምንድነሽ ላንተ ተወልደ ያደከው ሐረር ነው አውቃለሁ ወል አንዱ እንግዲህ ሐረር ተወልጄ ማደጌ ነው መሰለኝ ምክንያቱም አብዛኛው ሳድግ ያደግኩት በሐረሪዎች ባህል ውስጥ ነው የሐረሪ ባህል በጣም እድሜ ልኬን በሙሉ እስካሁን ድረስ የሚያስደስተኝ ነው የጀጎላ ነው ነው የጀጎል ታሪክ ራሱን የቻለ ባህል አለው ይሄ ነው እና ለአርት የሚሰጣቸው ነገሮች አሉ አይ ቲንክ እነሱ የሚያልቁ ነገሮች አይደሉም ያንድ ሰው እድሜ ላይ ብቻ ሳይሆን ለዘመናትም የሚቀጥሉ ናቸው ይሄ ለኔ ምንም አያስገርመኝም እና ያረርን ስዕል ለምን እንደሰራው እኔ አስቤበት አልሰራውም ጀመርኩት ዝም ብዬ ቀጠልኩኝ ስሰራ ቆየው እና በኋላ ቲም እየመረኩም የምሰራበት ሁኔታ ነበር ቲምም ሳልመርጥ ዝም ብዬ እጄ ላይ የሚገባው ያረር ስራ ነበር ግንቦቹ የሰዋን ኖኖር የስፌቶች የምን የባሉ የጥቅላላ ያረር ኖኖር የሰው የፊት አገላለጽ የምን ሁሉ በጣም ለስዕል you know inspire me አረግሎ ስሜትን በጣም ሙሉ ለሙሉ የሚሰጥ ነው በዚህ የተነሳ ይሄ አንድ ሰው እድሜ ብቻ አይደለም የሚከተል ነው ሪች ካልቸር ነው አጠቃላይ ያገሪቷ ካልቸር ሪች ነው እና እኔ ስዕልንም ባህልንም ሰራ አርቲስት አይደለሁም የተሰማኝንም ሰራ ነኝ ሐረር ስኖር በጣም ደስተኛ ነበርኩኝ እኔ ሐረር የነበርኩ ጊዜ እና ደስ ባለኝ ጊዜ የምሰራው ዘማየው ነው አጠገብ ያለው ነገር ነበር እና የሐረር ሰዓሊ ብለውኛል አዎ የሐረር ሰዓሊ አሁን ከሐረር ወጣህ ጥበበ እኔ እንዴት ነው እገባለሁ ወጣለሁ ወይንም you know የተዋሃደይ ነገር ነው አንድ ነገር ሐረር ሆኜ ሌላ ስሜቶች ሁሉ ይሰሙኛል ማላቀውንም ነገር ውስጥ ሄዳለሁ ማላቀው ነገር ነው የሚበዛው አሁን እኔ ጋ የማቃቸው ነገሮች ቢኖሩ አሁን ያልሽኝ የሐረር ነገርን አቀዋለሁ የኖርኩበት ነው መንደሩን አቀዋለሁ እያንዳንዱን ጠርዝ እንደውም የምረግጠውን መሬት ላይ ያሉትን ድንጋዮችን ማቃቸው ይመስለኛል እያንዳንዳቸው አንድ ቢነሳ ከዛ ውስጥ ማቂ ይመስለኛል እና ግን ያ ጥሩ መሰረት በመሆኑ አንድ አስተሳሰብ መሰረት ያለው ከሆነ በዛ ላይ ያደገ you know የተለያዩ ብራንቾችን ሊያወጣ ይችላል የተለያዩ you know እንደ አንድ ዛፍ ውሰጂው አንድ ዛፍ ስር መሰረት ስር ካለው ቅርንጫፎች ያወጣል ቅጠሎች ያወጣሉ እና ከዛ በኋላ you can float አየር ላይ ሐሳብሽን ወስደሽ መንሳፈፍ ትችያለሽ ስሩስ ካለሽ ድረስ ደግሞ መመለስም ትችያለሽ ወደ ስርሽ ስለዚህ የማላቀው ነገር ውስጥም ቢሄድ ወደ ማቀው መመለስ የማይቀር ነው ስለዚህ መንሸራሸሪያ ነው ሐረር ለኔ እንደ መንሸራሸሪያ ነው እንደ ኤርፖርት ነው
የማርፍበት ነው እምነጥለው ነገር አይደለም አብሮኝ የተዋሃደና በዛ ውስጥ ያደኩኝ በዛ አይንም ነው ማየው ሌላ ቦታ ላይ አሁን ምሰራቸው አብስትራክቶች ናቸው አብስትራክት ቢሆኑም ስሜቴና አስተሳሰቤ የምገልጸው የምናገረው ምን ከዛ መሰረት የመጣ በመሆኑ ልዩነት የለውም በስታዩ ስዕሩን ሐረር ላይ መስል ይችላል አሁን ምሰራው ስራ ግን በሐረሪነት እምተረጉመው የህይወት ትርጉም አለኝ ግን እና ስለዚህ ብዙም ልዩነት የለም በተለየ ፍቅር ልቤ በጣም ተመርዞ ይግደስ ይለኛል ወደ ሐረር ወደ ሐረር ግዶ በተለየ ፍቅር ልቤ በጣም ተመርዞ ወደ ሐረር ግዶ እጅግራቅ እንጂ ከሸዋ መንገዱ የሚወደድ ሞልቷል ሐረር ከሄዱ ከሄዱ ልቤ ተቀስቅሷል አትንሱብኝ ሌላ እጓዛለሁ ሐረር ብርቱካን ልበላ ብርቱካን ልበላ Shalode wede harer lukwazi kalderese kalderese ጀርመን የባህል ኢንስቲትዩት አካባቢ ውርሻቶ ነው ኦ ውርሻቶ yes yes አብይ ተሳትፎ ሸክላ ሰበራ ነው ሸክላ ሰበራ ቡና ሸክላ ሰበራ እሱም ያው ከሐረሪ ባህል ጋር ነው ምን ማለት ነው ውርሻቶ ኦ ውርሻቶ ማለት ምንድነው ውርሻቶ በሐረሪ ባህል በአመት አንድ ቀን የሚከበር በዓል ነው ወጣቶች ናቸው የሚያከብሩት እንደ ሆያ ሆዬ ማለት ነው እና ከአንድ ቤት ወደ አንድ ቤት እየሄዱ በዜማ ያዜሙ ይጨፍራሉ እና ይሄዱበት ቤት ሰዎች ቅል ይሰጧቸዋል ኖርማሊ ቅል ነው የሚሰጠው ቅል ይሰጧቸዋል ያንን ቅል ሁለት ቅል ይሰጧቸው ይሆናል አንዱን ቅል እዛው በር ላይ ሰባብሩታል የተሰባበረውን ያፍሳሉ እና ያልቀረውን ይዘውት ይሄዳሉ እና በእለቱ መጨረሻ ላይ የሰበሰቡትን አንድ ላይ አርገው እየጨፈሩ ውርሻቶ ውርሻ ሽብር ምናምን የሚሉት አለ ይዘምራሉ ውርሻቶ እንግዲህ ወደ ዜማ የሚለወጣል ከቅል ሰበራ አልፎ እና ነው ያንን ይጫወታሉ እንደ ሆያ ሆያ አይነት ነገር በአመት አንድ ቀን ነው እሱም የሚሆነው የአረፋ ወይንም የኢድ በዓል በተከበረ በአስረኛው ቀን ነው አሹራ ይሉታል እና የዛለታ ገንፎም ይገነፋል በየቤቱ እና ይበላል ሶ ምክንያት አለው ይሄም ምክንያት አለው ምክንያቱም ከፈለግሽ ነግርሽ ይችላል ንገረኝ ምንድነው በ የጥንት እንግዲህ ይሄ ወደ ስክሪፕቸር ስቴጅ የኖህ የሚባለውን ሰው የታቀዋለሽ አለ መጽሐፍ ጥንት መጽሐፍ ውስጥ ያለው መርከብ እንደዚህ እንደዚህ ኖህ ኦል ራይት ኦኬ ሱን አንድ አስታውሽኝ ሌላው አንድ ሴትዮ ነበረች እንግዲህ ይሄ የሐረሪ ሰዎች ብሳሳት ማስተካከል ይችላሉ እኔም ደግሞ የረሳሁ ነው የመጣሁት አንዳንድ ነገሮችንና እቺ ሴትዮ ትልቅ ጎርፍ መጥቶ ከተማውን ሲያጥለቀልቀው እሷ ግን እዛ ጎርፍ መሃል ላይ ሆና ምንም ነገር ሳትሆን እንደ አይላንድ አሁን ያ ሁሉ ጎርፍ ያ ሁሉ ማአት ሲያልፍ እሷ ድናለች እና ይሄንን ለማክበርም ነው የዳነችበት ምክንያት ተአምራዊ በመሆኑ እና
በዛን ዘመን አደልተሪ በጣም የበዛበት ዘመን ነበር። ፓኒሽመንትም ነበር። እንግዲህ ፓኒሽመንቱንም ይነግሩሻል ያደረይ የሐረሬ ባህሉ ፓኒሽመንቱ እና አደልተሪ እና ከወንድም መውለድ እንዲህ አይነት ነገሮች ዘመዳሞች እንዲህ አይነት ነገሮች ይፈጸሙ ነበርና በዚህ ምክንያት ኃጢያት በመብዛቱ የተፈጠረ ታሪክ ነው። መጠጥ በመጠጣት የሚመጣ አምሮን በመሳት ምክንያት የሚፈጠሩ ስህተቶች ከህት ጋራ መገናኘት ወይንም እንደዚህ አይነት ነገሮችን ይፈጥራልና ያ ሶሳይቲው ያልተቀበለው ነበር በዘመኑ እና በዚህ ምክንያት የመጣ ቅጣት አጎ ይወስደዋል። ስለዚህ በአመትም ይሄ ነገር ይከበራል እና አሹራ ይከበራል። አሁንም ይከበር የተከበረ ያለ በዓል ነው። ውርሻቶ ይከበር አይከበር አላቅም ነው አም ኖት ሹር አይ ቲንክ ይከበራል የሚቀርበት ምክንያት የለም። ምናልባት ጎርፍ ያጥለቀለቀን ውርሻቶን ረስተውት ይሆን እንደነሱ ምን ይታወቃል። ግን ይሄኛው ድሬዳዋ ነው አው ቢሆንስ ቢሆንስ አው እንግዲህ ያ ምናቀው ነገር የለም በእውነት ውሻቶ ግን ውሻቶ ነው። አው ለማንኛውም እዛ 4 ኪሎ የጀርመን ካልቸራል ኢንስቲትዩት በራፍ ላይ ጥበበ ደግሞ አሁንስ ሸክላ ያሰብረን ጀመር መቼም ሳይልህ አልቀረም ሰው። ግን አንተ እንደ አንድ ባህላዊ የጥበብ እንደም የኤግዚቢሽንህ መክፈቻ ነው ያደረከው አይደል? አው ኤግዚቢሽንም ነበር። ኤግዚቢሽን ነበር ፖይትሪ ሪሳይታል ነበር ልብዩ ጻፈው ልክ ነው። አበባልቻ ነበር ባንድ በኩል የያሬዲ ሙዚካ ስኩል ተሳትፎበታል። አው ጥሩ ኮንሰርት ነበር ያን ጊዜ it was well coordinated ምክንያቱም ሙዚክ ነበር ፖይትሪ ሪሳይታል ነበር አክሽን ፐርፎርማንስ ነበር። እዛ ሳሎን ውስጥ ደግሞ የኔ ስዕሎች ተደርድረው ነበር ወደ 40 የሚሆኑ ስዕሎች ማለት ነው። ስለዚህ እነዚህ ሁሉ ነገሮች በተለያዩ ሰዎች የተባበረ ነው very professional at the same time በጣም በጣም እና የነብዩ ግጥም ቀለም ተጠንቀቁ የሚል ነበር ልክ ነው። አዎ በእንግሊዘኛ ተተረጎመ ተፈሪን ያነበበው አበበ በአማርኛ ያነበበው ጃዝ ከያሬድ ሙዚካል ጌታቸው and somebody you know very nice person እና እሱ ነው። ምክንያቱም የዛሳት ነው የፈለኩት ፈሮስ አንደርሰን ነበር actually ፈሮስ አንደርስ የጃዝ ሙዚሽያን ነው እና ሳክስፎን አለው። ሳክስፎኑ የሚያጓራ ነው በሬ ሲታረድ የሚሰማው ድምጽ እና ሰዓቱ ደግሞ የፈለኩት እኔ ሰንሴት ላይ ነው which means 11 ሰዓት ላይ ነው ማለት ነው ወይ ከ11 ከ10 ተኩል እስከ 11 የሰንሴት ቀለም እንዲኖር ነው። እና 100 የሚሆኑ የቡና ጀበናዎችን አሰርቼ ነው ከቀጨኔ እና 100ም ውስጣቸው ተቀብቷል ውጪው ያው የጀበና መልክ ተቀብሯል ነው ተቃጥሏል። ውስጡ ግን እኔ የተለያየ ቀለም ቀባሁት እና አይታወቅም ዝም ብዬ ስከት እንኳን እኔ ምን እንደሆነ አላቅም ውስጡን ምን አይነት ቀለም እንደሚወጣ። አው ቀለሙን ነው ማቀው ግን ምን አይነት ቅርጽ ውስጡ እንደፈጠረ አላቅም። እና በሙሉ ተቀብቷል ሞቶቹም ልክ በረድፍ ተቀምጠዋል። እና ሰዓቱ ሲደርስ የነመጡት እንግዶችን ይሄንን ልንሰብር ነው የጋበዝኩት። ተሰበሩ ሲሰበሩ የተፈጠረው ምንድነው ቀለም ነው። ቀለሙ ሲንከታክና አንድ ኤክሳይትመንት ነው አንድ የሰውን ሳይኪክ ፍልስሜትን የሚነካ ነው። አቁም ማንንም ሳያቅም ሰርፕራይዝ ነው ቀለሙን ያል የቀለም ሳይኪክ እንትናችንን ይከሰከሰዋል። ከዛ ያንን ማረግ ብቻ ሳይሆን ነው 3 ጊዜ ነው ሰራሁት ይሄንን ፐርፎርማንስ ይሄ አክሽን ነው እንግዲህ የአክሽን የሰውነትን እንቅስቃሴን ኢንቮልቭ ያደርጋል። አንዱ ነጥብ ይሄ ነው። ሁለተኛ ያልታሰበ ነገር ቀለሙ ሲሸክላው ሲሰበር ቀለሙ መታየት ሌላው ሁለተኛው ነገር ነው። ሶስተኛው ያንን ነገር ሰብስቦ ሞዛይክ መስራት ነው። ስለዚህ ሞዛይኩ ኮሌክቲቭ ነው የሚሆነው የሁሉም ሰዎች እንቅስቃሴው የግል ነው። አንድ ሰው የሚያደርገው የእጅ መወርወር ወይንም መወራጨት እና እንቅስቃሴ የግል ነው። ከዛ ያን የግል ነው እይታው ያንን የተሰባበሩትን ትንንሽ የሸክላ ስባሪዎችን መልሶ በትልቅ ፓናል ላይ ሞዛይክ መስራት እንደገና ደግሞ ኮሌክቲቭ ነው የጋራ ነው የሚሆነው። እና ይሄን ለማድረግ ነው ያሰብኩት የተጠቀምኩት እንግዲህ ከቅል ወደ ሸክላ ነው ያደረኩት እንግዲህ ትንሽ ኤክስቴንድ አድርጓል ማለት ነው። ሸክላ ሲሆን ትንሽ አመራምሮኛል እኔንም አርቲስት አንዳንዴ መመራመር አለ እንዴ አው ምን ዋጋ ነው ለበለጣው ብዛም ነው ዋጋ ትንሽ። እና ስመራመር ሸክላ አፈር ነው እነዛ ሸክላ የተደረደሩ ሸክላዎች አር ላይክ one of us እኛ ነን እኛ ይወክላሉ እኛም ሸክላን መስላለን
ሸክላ ውስጥ ያለው ኬሚስትሪ እኛ ውስጥም አለ እና ይሄንን ምን ሰበር መሆናችንንም ያሳያል ፍራጃይል ኦፍ አወር ኤግዚስተንስ ስለዚህ እሱንም ያስገነዝባል እንግዲህ ይሄን ካስገነዘበ ሌላ ነገርም ሊያሳስበን ይችላል ፍራጃይል የሆኑ ሰዎች ብለን ስንል ወደ ምንድነው አስተሳሰባችን ጋር ነው የምንሄደው አስተሳሰባችን ምንድነው ቅነን ወይስ ጨካኝነን ወይስ ሩህሩህነን ወይስ አስቸጋሪዎች ዲፊካልትነን ለሌላው እንዴት ነን ለእርስ በርሳችን እንዴት ነን እንጨካከናለን ወይስ ቶሎ እንግባባለን ወይስ እንዴት ነው ፍራጃይል ምን ሆነ ምን ሞት ሰዎች አላፊዎች ሰዎች ለምን ተጨቃከንን ወደሚለው ያሰሳሰብም ሂንት ሊሰጥ ይችላል የሚል ነው ያገኘው ሐሳብ በዚህ ሸክላ ሰበራ የሚገርመው ካንተ ጋር ከተገናኘን በኋላ ለዚህ ቃለ መጠይቅ ስዘጋጅ አንድ ሁለት ወዳጆችን ጠየቅኳቸው ስለ እናንተ ምናችሁ ነው አልኳቸው ምክንያቱም መነሻ ይሆነናል ለጨዋታ ብዬ ነው ስለ ስለ ያላችሁ ስሜት እንደነገሩን ከሆነ ከሌላው የጥበብ ስራ ከሙዚቃ ከጽሁፍ በአብዛኛው ስሜት ውስጥ የገባ አይደለም ለስዕል ያለን ስሜት ገና ነው ይሄ ምን ማለታቸው ነው ስዕል ለኛ ባዕድ ነው በተለይ ለሶስተኛው ዓለም ውስጥ ላለን ሰዎች የቅንጦት ነገር ነው እንጂ ወደኛ የሚደርስ ነገር አይደለም ሙዚቃ ይሆን እንደሆነ ለስሜታችን ቅርብ ሊሆን የሚችለው እኛ ድረስ መምጣቱ ነው ስዕል እኛ ድረስ መምጣት አይችልም የሚል ነገር አነሱና ለዚህ ምክንያታቸው የአርት አፕሪሲሽን ወይንም ስዕልን ማወቅን ማጣጣም ያ ለመኖር የዋጋ ውድነት እንዲ ነገር ብለው ምክንያት ሰጡኝ ምናልባት አሁን አንተ ከዚህ ከውርሻቶ ጋራ ስዕልን ሙዚቃን ስነ ጽሁፍን አንድ ላይ ማቅረቡ እኔም አረሳሁትም እኮ ሌላ ኤግዚቢሽኖችን አይቻለሁ ሌሎች ኤግዚቢሽኖችን ግን ይሄኛው ለምን አይምሮ ውስጥ ቀረ ገብቷል እነኚህ ሁሉ አንድ ላይ መገናኘታቸው ለስሜቴ ቅርብ ስለሆነልኝ ይሆን ወይ እና እነሱስ ልክናቸው ወይ ደልህ ነው ጥበበ ምን ትላለህ አንተ ዌል ኦፍ ኮርስ እኔ ልክ ሊሆኑም ይችላሉ ብዬ ነኝ ማስበው ምክንያቱም እንደምታዩ ሊነው በሚዲያ በሀገራችን ሚዲያ ውስጥ በጣም ስለ አርት ተጽፏል ስለ አርቲስቶች ኢንተርቪው እንዲሁ ተደርጎ መቼም በየዕለቱ የሚወጡት ጋዜጦች ላይ አሁንም ቢሆን አለ የግል ፕሬሱ ላይም የአርት ፔጅ ላይ ስታይ አርት ኤግዚቢሽን ተካሄደ ስለ አርቲስቱ ይጻፋል በየጊዜው ይጻፋል በእርግጥ እኔ ይሄንን ነው አይ ቲንክ አንቺ ሰውን ብትጠይቂ እንደዚህ ብትጠይቂ ጥሩ ነው ምክንያቱም ያን ሁሉ እየተጻፈ ያን ሁሉ ነገር ስለ አርት የሚደረገው እንቅስቃሴ እየተነገረ ሰው ለምን ቪዥዋል አልሆነም ለምን የማየት እንትኑን እድሉን አልፈጠረም ይሄ የሰው የሚፈልጋቸው ነገሮችን ማግኘት ወይን ማድረግ መፍጠር ይጠይቃል ሰው ካልፈጠረ አርትን ሊያቅን አርትን ትልል አይችልም ለኔ ካልሽኝ በፍልስፍናው በመመራመር ስታዩ ማንኛውም ሰው አርቲስት ነው በርግጥ ምክንያቱም ጧት አንስቶ እስከ ማታ ድረስ በሚንቀሳቀስባቸው የዕለት ሁኔታዎች ውስጥ አርቲስቲክ የሆነ ነገር ይፈጽማል ጧት ገና ሲነሳ ሰው ጸጉሩን ያበጥራል ፊቱን ያስተካክላል የሚለብሰውን ልብስ ይመርጣል ቀለም ይመርጣል ራሱን ሴት ያደርጋል የቀረው ይቅርና ቤቱን ራሱ ሴት አፕ ያደርጋል መኝታ ቤቱን ሴት አፕ ያደርጋል የሊቪንግ ሩሙን ሴት አርጋ ኪችኑን ሴት አፕ ያደርጋል ያ ሴቲንግ ማለት እያንዳንዱ ቦታ ላይ እንዲያምር ስለሚፈልግ እያንዳንዱ ሰው ያንን አሬንጅ ማድረግ የውበትም ጋር የተያያዘ ነገር አለው ውበትን በየዕለት ህይወት ውስጥ ይጠቀምበታል አርት ላይ በሚመጣበት ጊዜ ግን ቪዥዋል አይደለም ኢትዮጵያውያኖች ቪዥዋል አይደለንም ቪዥዋል ኤክስፒሪየንስ ለማድረግም ፍላጎቱ ገና የለንም እኔ እንዳውም ነግሬሻለሁ በፊት ኢትዮጵያውያኖች ካለ ስዕል ደስተኛ ህይወት መኖር ይችላሉ ስዕል ሳያዩ ቤታቸው ውስጥ ምንም አይነት ስዕል ሳይኖር ተደስተው ፈንጥዘው መኖር ይችላሉ እንደምታዩ ትልልቅ ቤቶች እየተሰሩ ነው አብዛኛው ትልልቅ ቪላ ቤቶች በአርክቴክቶች ዲዛይን የተደረጉ ናቸው እና ለአንድ ሰው ለመኖር የሚያመቹ ሁኔታዎችን ፈጥረዋል ግርግዳዎች አሉ የእሳት ቦታዎች አሉ የምግብ ማስቀመጫዎች የሁሉ የልብስ ማስቀመጫ ሁሉ ቦታ ተዘጋጅቷል ግን ምን ያህል አርክቴክቱ የለፋበት ልፋት ምን ያህል ቦታውን ይዟል ምን ያህል ኢትዮጵያዊ ስዕል ግርግዳው ላይ ሰቅሏል ወይንስ ስዕል ሳይሆን የሚወዱት ኢትዮጵያውያን የራሳቸውን ፎቶግራፍ ነው ወይ በአራቱ ማዕዘን የራሳቸውን ፎቶግራፍ ሰቅሎ ሲደሰቱ ነው የምናያቸው ስለዚህ ገና አርት አለመግባቱን አንቺም እንዳልሽው ነው እኔ ሳያቸው እነዛ ትልልቅ ቤት የገነቡ ሰዎች ትልልቅ ብር ያላቸው ሰዎች ከስዕል ጋር ሲኖሩ አላየኋቸውም ግን ተደስተው ነው ሲያከብሩ ነው እንዳልኩሽ ሙዚቃ ይወዳል
عالم عالميه ناتي نافكشين من عمن سيل سيتكس سيدست نوم ما يوني يام يزاري سلسامة سبامت يتزفن زفن النسخون درس ميدستو بتيالوت نا على رجيم بجنكلات هجوز بابزانيا لسيل كيزي اللو ميتو بيعوين دي مسلم كياتم فيجوال عدل فيجوال عدل بزويتو بيعوين جنكو عون لمسالي يا ملعك تنسأل يسو كريستوس نسأل قدي بليلة وهي معنوت من البات بسأل يا مجلس نجر يا ما يفك أدب مهون يهونال يزو بيت قستو يا مجبات نجر يمرو قبيت لك أمهنا تنش النزي ملعك تنسأل قستو وده بيتو عاس قبتو يمسك النجر على الناس اللي لم ستلين يسوس العدد لم يتبابا سألنا وقن بابزانيا وقل قلو تشو لأمنة مجلجانو كأمنة وايركم أمنتو نوانجي سوم ميسايياتشو أرتو ناسايياتشو بيسوس تساقلو مسكارو لا يالو سيل بيبيتو تساقلوال يمعو أمنتو نو يسوس أمنتن ليوني كلال بنقران كلاي سوم بيهون أني ينو أرت موستلي كمنفساوي هيوتنم يدبري منفساوي هيوتنم وست بزو نقروش اللي نوروش لعلوم كنتم إثيوبيانوش مني هالي سبريتشوال ناتشو I think إثيوبيانوش ني هايمانو تنيا ناتشو نجي منفسوي عدلو على يوم هايمانو تكتاوش ناتشو سميتو يتر ميرداو يراسون رأي يميسو يلم يسو رأي يمينورنو يعلو بابزانيو يهي متاوك عالبت يهي منسات عالبت يهي كليل راسن ماوك يميلم راس ماوك يمينورو كأمنا تمش مرنو تلزي منفسوي فلاغو تاچنن يمن نارك عبت سلوهنا سأل لازازك جوار اللي نمجانا نمتعني او جانا ندال كوشينو بتنيو من يانجدي ينو اهون كريستيانيتيوم وينم إزلاميك عمالكا كتونم منونم ستم ملكا شو ارتن يميادا بر هونو على ينو على يوتم ببيت كريستيان سألو وچنكا يشاچو بكريستيان نووس يالو عمالك توچين يعمالك توچين قدلن نايانن وينم يزان يدبر ماننت لمجلجانو يا ميكايل دبر يا ميكايل عالو يا جابريل يا جابريل نو يانن نونجي يمياس رداش ارتون كواليتين يمياس رداي مسلين يبلوني ودادو تشي منالوين عندم هي يالهون ابت مكنيات ندليلاو يتباب زرف سنة سألم هنا قرصا قرص با بوبلاري هونو هزبوست ليقا بايال چالو عندم سعاليو تشو متأك على سرعة يعني أجر مردات أو لمسالي يعني يبون أبستراكت اللي لقص وده رياليزم تقاله إنه مسمم ماي إن دي هينة هني تاوس يعلن إنيا يراسة شون سميت بتشابه مجلس بتأم إنه متأك على سأل يزي أبستراكت إنه كذا جاري تاجهون ويسأل عينة وتشم بمسرات يبلت أي راقم من تأتشو عندنا ويلعلو ولا تنيو با بوستر مال كندزي سئلوش تاتمو ساو با تنش غنزبي يغزا بيتون دي ساقلاتشو عالمة چالونو يلالو قد ما انتا غنزبي اللاتشو ساووچم لما غزات فاق عدن ينتو يلم نو يالكن ينا كزام غارا اندو ساز باياز غن إيهيس يمسلها اللوي او ليهونيشي لال هنوز ليهونيشي لال بيينا مقامتو مكرياتو عند ساو يعني هالبيت سيسارا يعني هالهنسا سيسارا يمدك هنسا وصنو كومينورو أبزاني هون زمناو يميسارو تنسا يبيتوش يبيت منوريا بيتوش يمدكونا تشوكو يمدكو بيكوز أركتكتو منتقو الله أنوانوارون ديزاينار بوسط فاتشو على زاوسن دينورو نو أدرقا تشوكن زاوس سينورو كن انديت نوينوروت مني هولو بتككل كزا كبيتو ياسرا كالتشار غارا يتوهاد نورو نو منورو آرت ياسفل لغال لمسالي زابوت علي ارتن فلغو ماغنيت ينزا سوش نو متك انغدي اني عندان غزي مكنيات مستت نو يمسلي سو هول غزي لا لا درغاو نغر مكنيات يسطال هي كبكنيات غار هاي يمسلي جال انجي وچي بالم ابستراكت ارتن انا قالن بلو ابستراكت ارتن يغزا يلم غسم نيتو عند سميت ستونيال اي سئل انا يانن وسجي سي بزو غزي لما مدو نا يعني الرداو نو بنغراچين لا الارتيستو مكو ابستراكتار غلص ادلم غناكو اس جست ان اكسبيرمنتال يس ميتون يجلصلت لغيزيو تككل مهونو سلا ترداو نو تقباينا انا يهي بميتاوقونا بمايتاوقو نغروچ وست منوراچينن مياساي نو بابزانياو يمنوربت هنيتاوكو يمناقو بيچ ادلم يمناقوم نغر نو بمناقو نغر وستم نو مننوراوكو
هنا أبستراكت آرت رياليتين قلزة يمنلو عندو يسولي جوج بامدر لاي يالو يسولي جوج باتك علي بمياكوتم نغروست يونورونو To begin with مفترو لمن اندهونا هاقوم يسولي جي إنياهون لمن دتفترنا ناقوم لمن بزيهانو لاي مكنيات هاتشين النومنش يزيهالم من ياسو من بال ليلاو منغر ممت هاتشين منور هاتشين أسفر لاجينتو لمن دنو يمنلونا ناقوم ሳናቀው ግን አንድ ለማወቅ የሚያስችልን አንድ ማህበራዊ የሆነ አስተሳሰብ ፈጥረን በመኖር ላይ ነው ያለነው ያ አስተሳሰብ ለክይሁን ለካይሁን አናቀም ዲሞክራሲ የምለው ነገር ለክይሁን ለካይሁን ልናቀ አንችልም ሰዎች ግን አንድ ፍላጎትን ለመፈጸም የሚያስችላቸው መሆኑን ነው የምንረዳው እና እንጂ ፍላሽ እና እንዲ ደም አጥንት ያለው አይደለም ያ ነገር እኛ ነን ያለን እኛ ያንን ፈጥረን ለመኖር ያስችላል ይሄ ሁኔታ ብለን ነው የተቀበልነው እና ለመኖር የምንችልበትን ግን አስፈላጊው ነገር መፍጠር እንችላለን ግን እማናቀው ነገርን ግን በምንም አይነት ሊያሳውቀን አይችልም በአገራችን ሳድክ ሳአሊ ሆናለሁ የሚለው ሐሳብ በቀላሉ የሚመጣ አይመስለኝም ባይሆን ሐኪም ሆናለሁ አውሮፕላን ነጂ ሆናለሁ የሚለው ነገር ነው አንተን ስልማር የሚል ሐሳብ ውስጥ የከተተ ምንድነው አጋጣሚ ሳአሊ የነበረ ሰው አጠገብ ነበር ለምን ሳአሊ ሆንክ Wow, this is a very fantastic question. Again, any Sali Honal be of Zumalak. Can any in the Mago, you know, any better bit supposed to have the good, you know, through Agatami in a barracho so was nacho. Nam, Ingdi, Yeni Ayat, Kermiatino, Gabarin, and Arbanian, and Bertram, Italian, and Bogadin Bokulito, and Kadejas Macha for the Gara. And now, Yenasu, Legislation Ongdi, Ustanel Rotini. አሁን እነዚህ ሰዎች ደግሞ በትምርት ላይ ያሳለፉና እንግዲህ የናቴ ወንድሞችን ነው መነግርሽ እንግዲህ እነሱ በትምርት ላይ ያሳለፉና እናቴ ማብራቸውን ያደገችው እኔ እዛ ስፈጠር ሀረር ውስጥ ለክ most probably አራተኛ ወይም አምስተኛ ክፍል ኤሌመንተሪ ስኩል ሆኜ ነው ስዕል መስራት የጀመርኩት እና አባቴ መካኒክ ነው እና ትራንስፖርት ውስጥ ነው የሚሰራው የራሱ የትራንስፖርት ንግድ ውስጥ ነው ያለው And ፈረንሳይ ሀገር ተምሮ የመጣ ካቶሊክ ኢትዮጵያዊ ማሞ ተፈራ ማሞ የሚባል አርቲስት ድሬዳዋ የሱን ፖርትሬት በቻርኮል ይሰራለታል አባቴ እና ቤት ውስጥ አለ እኛ ቤት ውስጥ አለ እና አባቴ ይሄን ሰውዬ ማወቅ አለብህ ብሎ ድሬዳዋ ወሰደኝ እና አስተዋወቀኝ ይሄን ሰውዬ እና ቤቱ ሲሄድ ብዙ ዋይልድ ላይፍ ነጥንቸል እና ቢዳቆን አጋዘን እንዴ አይነ ነገሮች ማአት ተሰርተዋል ነው ድሬዳዋ የጫካው ምናምን ሲነሪ ሁሉ ይታያል የግራር ዛፎች እና የግመል ምናምን ብዙ ይሰራዋል በጣም ገረመኝ ቅብ ነው አባቴ ፔንት ነው ይሰራው ኦል ፔንት መሮሩን አላቀም እኔ እርሳስና ቅጠላቅጠል እየጨመኩ እንዲማሸት ነው እና የዚህ ሰውዬ ሳይ በጣም ኢንስፓየር አደረገኝና አባቴ እዛ ሰውዬ ጋር ወስዶኝ አስተዋወቀኝና ሰውዬው ምናለ አልበም ስኬች ቡክ ግዛለት ምናም ብሎ አባቴን ነገረው እዛው ስኬች ቡክ ድሬዳዋ ገዛንና ተመለስን ከዛ በኋላ ዝም ብዬ መስራት ጀመርኩኝ ሶ when I reach kind of 8th grade and this others ያኔ እንደ ጁኒየር ሃይ ስኩል ምናምን የሚባል ፕሮግራም ተፈጥሮ ነበር የአሜሪካኖች የፒስ ኮር ፕሮግራም ነበር የተጀመረውና አንዱ ሚስተር ካነርስ የሚባል የውድወር ካስተማሪ እና እኔን ስዕል መስራቴን ሲያውቅ ኢንካሬጅ አደረገኝ እና ቤቱ ወስዶ የመጀመሪያው ጊዜ ደግሞ በካንቫስ ላይ የተወጠረ ስዕልን ያየሁት ሚስተር ካነርስ ቤት ነው ቤቱ እና ፖርትሬት ነው የሰራው የተማሪዎች ፖርትሬት ቆንጆ ቆንጆ ወጣት ልጃገር ፖርትሬቶችን ሰርቷል በጣም እሱ እንትናለኝና እሱ እንትናለኝ የዛን ጊዜ ያጎቴ ልጅ ስዊድን ሀገር ይኖር ነበር ለትምህርት ሄዶ ነበርና እኔ ስዕል መስራቴን ሲያውቅ የስዕል ቃል ኮልኛል እሱ ራሱ ሲመጣ የስዕል ቃል ነው እዚህ አጎቶቼ ስዕል ነክ ነገር ያገኙ ጊዜ ለኔ ነው የሚሰጡኝ ሁሉ ጊዜ ይሰጡኝ ስለዚህ በልጅነቴ ገና 8ኛ 9ኛ ክፍል ሆኜ ኦይል ፔንት ነበርኝ ኦይል ፔንት እንዴት እንደሚቀባላቅ ታቂዋለሽ አለም ኦይል ፔንት ዘዛቶቹ ትቦቹ ያምራሉ አይደል ፓኬት ስታያጭ በጣ እና ስጦታ ሲመጣልኝ ሳየው በማየት ብቻ ብዙ ቀፈጅቶብኛል እንዴት እንደምጠቀምኝ የነገረኝ ሰው የለም ግን ሚስተር ካነርስ ጋር አየሁኝ ሶ አሁን ቀለም መቀባት ጀመር አርት ስኩል ከመምጣቴ በፊት እቤቴ የኢየሱስ ስቅለትን ናትና ልጅ ማርያምና ማርያምና ኢየሱስ የተወለደ በረቱስ ስዕልን ከስዕል እያየሁ መስራት ጀምሬ ለሰዎች እሰጥ ነበር እኔ ስጦታ አርት ስኩል ሳልገባ ለቁጣጣሽ ነው ወይስ እንደዚህ ለቁጣጣሽ በተመቸኝ ያደንቁኝ ዩ ኖ ሰራ እንድባል ሳይሆን አይቀርም በልጅነቱ እንዲሰራ
እና በጣም ሰራ ነበር ምሳ ምናምን አንደን ግዜ አልፈብኝ ነበር እናቴ ታቃለች ተውትል ነበር ቤተሰቦቼ በጣም አግዘውኛል you know art ስሰራ እኔ I'm lucky I'm very much lucky በዛ ዘመን ወላጆችሽ you know እንደዚህ አይነት profession እንትን ተቀብለው ይሄ ዝንባል ያለው ብለው አጎቴ አገረገዥ ነበር ይሐረር እና ተሰሚነት ያለው ቤተሰብ ነው ትንሽ ስለዚህ እነሱም ቤት ሲመጡ ይሄ ልጅ እንደው ጎበዝ ነው ይላሉ so nati i think you know yanin mekal nebere bat imesl abate demo zimno milaw busy no na agzonyal na ane le vacation harar simat anzi addis aba simata ya art school exhibition menorun emiyasay poster 4 kilo teletfo neber tilik qisit na agote ga neber yarefkut hidna zi temelket exhibition aleng herkuy binegrishal chil denegetkuy endayne sel misserral bekani waga yelleñ አንተ ጨርሳለህ ያደርሳልህ አንተ አዎ ክረምት ስለነበረ እዚ ስመጣ ለመመዝገብ ፈለኩኝ ላጎት የነገርኩት ማታ ጠይቃቸው እስቲ እንዴት እንደሆነ ኢንፎርሜሽኑን አለኝ መግባት ትፈልጋለህ አዎ ሄድኩኝ ሲሄድ ኮርስ አለ ክረምት ላይ ለስኩል ይር ላይ ለሚቀበሏቸው ልጆች ኦሬዲ ነኝ ለት ነኝ አልተቀበሉኝ አይ ዋዝ ሪጀክትድ እና ስኬች ሰራዋቸውን እንደገና ይሄድኩኝ አንቀበልም ኮርሱ መውሰድ አለባሉኝ ምንም አልመሰለኝም ተመለስኩኝ ሀረር ሶ እዛ ጨረስኩኝ ሃይ ስኩልን አጨረስ መጣሁ እዚ እና መጣው ስመጣ ገብረ ክርስቶስ ደስታን ያገኘሁት በሩ ላይ ልክስ ገባ እና አናገርኩት እኔ ከሀረር ነው መጣሁትና ላስቲር መጥቼ የሚሳርግ ያለው ኦር ሳሚር ሲገው መጥቼ የሚሳርግኩኝ እንደዚህ እና ይሄውናና ቆሞ እዛ መኪናው ጋር ቆሞ ስኬቾቼና የና ባጋጣሚ ነው ወይስ ታውቀው ነው ስገባ አገኘሁት ገብረ ክርስቶስን ደሞ አንድ ተራድኦ የሚባል በአሜሪካኖች የሚሰራ መጽሔት ነበር የድሮ ተራድኦ point for now እሱ ላይ ገብረ ክርስቶስ ወጥቶ አንብቤ ያለው ገብረ ክርስቶስንና ሰው I made the right personality ስኬቼን ይዞ ገባ ከዛ በኋላ next year መምጣት ይችላል አለኝ after an hour or something ቢሮ ገባ እንዲ ያለና next year መተመመዝገብ ይችላል አለኝ so በዚህ ምክንያት ነው አርት ስኩል ገባ just immediately decided አረኩኝ የሰል ስራዎቹ በአብዛኛው በሐረር በተለይም በጀጎል ውስጥ ባሉት የሐረሪ ብሔረሰብ ባህልና አኗኗር ላይ ተመሰረቱ በመሆናቸው የሐረሩ ሰዓሊ የሚል ስያሜ ተሰጥቷል በ1961 ግድም በድሬዳዋ ራስ ሆቴል ካሳዩ ኤግዚቢሽን አንስቶ በግል ድሬዳዋ ሐረር አዲስ አበባ በርሊን ቶሮንቶ ዊኒፔግና ዋሽንግተን ከተሞች ውስጥ ኤግዚቢሽኖችን አዘጋጅቷል በቡድንም እንደዚሁ ከርሱ ዘመን ሰዓሊያን ከተሾመ በቀለ ወሰኔ ኮስሮፍና ሌሎች እንዲሁም ከውጭ ሀገር ሰዓሊዎች ጋር በኢትዮጵያም ሆነ ከኢትዮጵያ ውጭ በተዘጋጁ ኤግዚቢሽኖች ላይ ስዕሎቹን አሳይቷል። በተጨማሪም በተከታታይ ለአርት ሬዚደንሲ ፕሮግራም ለኪነጥበብ የሥራ ጉብኝት እየተጋበዘ ወደ ውጭ በመጓዝ ከዓለም አቀፍ ሰዓሊያን ጋር አብሮ ይሰራል። ይህን ባለሙያ ዛሬ በራሱ ሥራዎችና አጠቃላይም በሥነ ሥዕል ጉዳይ እንድንጨዋወት እንግዳችን አድርገን ጋብዘነዋል። በዛን ዘመን የነበራችሁ ሰዓሊዎች የገብረ ክርስቶስ ደስታ የሳሊ ገብረ ክርስቶስ ደስታ ተማሪዎች ነበራችሁ ካለሱ መምህር ካለሱ ሰዓሊ የለም የሚል አቋም ያላችሁ እስከሚያስመስልባችሁ ድረስ መውደዳችሁ ይታያል እና ለምንድን ነው ጥሩ አስተማሪ ስለነበረ ነው ወይ በሥራዎቻችሁ ላይ የሱን የስዕል መንገድ የመከተል ነገር አለ ወይ አንተስ ካለ ወይ ገብረ ክርስቶስ ሰብይ ሊ ጥሩ አስተማሪ ነው አንደኛ ሁለተኛ ጥሩ ሰው ነው ሪሊ ፕሮፌሽናል ነው በተማሪ እድሜ ገብረ ክርስቶስን ማግኘት በጣም ጥሩ ነገር ነው። እኔ ገብረ ክርስቶስን ብቻ አይደለም ታደሰ ግዛው የኢንዱስትሪያል አርት አስተማሪ ሪሊ አንድ ትልቅ አስተማሪ ነው። እየተሟገትሽ እየተከራከርሽ የምትማሪበት የምትማሪው አስተማሪ ነው። ገብረ ክርስቶስም እንደዚሁ እኔ ገብረ ክርስቶስ ከመጀመሪያ እስከ መጨረሻው ድረስ አስተማሪ ነበር። ያስተማረን ነው የኛ ክፍል ልጆችን የኛ ክፍልም ኃላፊ እሱ ነበር። እና ገብረ ክርስቶስ ቤቱን እየወሰደን ነው የምንጫወተውኛ የሚያነጋግረን ነው እያለን እኔና ተሾመ በቀለ ኃይሌ ፈለቀ አርምዴን እየወሰደ ቤቱ እንጫወታለን ዊኬንድ እናሳልፋለን እንግዲህ ገብረ ክርስቶስ ሪሊ የሚሰጣቸው አስተያየቶች ሶ ፖኤቲክ ነው you know ገብረ ክርስቶስ ኮ ፖኤቲክ ነው አስተያየቱ ወዲያው ነው የሚገባሽ እንደ ትምህርት ነው ስለዚህ ገብረ ክርስቶስን ወደድሽም ጠላሽም የምትወጂው ሰው ነው እኮ ስዕል ሲያስተምር ከልብ ነው የሚያስተምረው እና ይገባሻል እና ወዴት እንደሆነ የዘመናዊ አርት አጣጫ ወዴት ይገባል ኢንፍሉዌንስ የማድረግ ሁኔታን እኔ አላወኩም ዩኑር አይኖር ዩኑር ገብረ ክርስቶስ ኢንፍሉዌንስ ለማድረግ አይደለም በአብዛኛው እስክንድር ሞር ኢንፍሉዌንስ ያደርግ ነበር ገብረ ክርስቶስ ስራዎቹን ባየሽ ቁጥር ሁልጊዜ ትደሰቻለሽ
قبر كريستوس بتمرت بيتوس كفلوس متو ب بتماري سرالا يميسة تاچون أساس أساس زايتو تشين سسامي تمرتنو لما سالي عندو يميلون دنجرش عندك أن عند تماري ستيل لايف ميبال تجعلش أنا كرار واين يعني زي فاشكو واين برا يفاشكو واين أسكم توال دابو أسكم توال كذا كذا والله تسكولست أنا يوم رات شنو متسكم تجيو دريبر يلا إيه دريبر يتأكل ولا شيء فيلفيت جانا عندما قال جاك جربان ميون دريبر يون أسمام توك أي جس واين كلام فاولت يلا كلام نو يوم رات السون أسكم توال نكرار فاشكو واين معرف نو ندابو كن ليجو نتكتامي يزي فليت إنسكتيسايد أسا أسكم توال الناس اللي يسراني علو جبركستوس دنقة سمتة سمتة بتأم ترونا ونوم ميلو جبركستوس لقى سمتة عندنا قرن كمان نقرون يهسل بتأم ترونا دابو على دابوم بلالن وين على وين انت تعلن تتن بلتن بكرار اني جوا تعلن يه فليت جن يقلن على يه كومبوزيشن انديت ندم سري انديت نقروش ندم يوهادو النت يمتاسكم مجاشو نغروج درساتاتشو وكل مواتاتن دار لباتشو نعم ياسرتاش النت سلكت اندى متادرقي يمتمرشاتشو انسابتوش ياسرتال ليلاو سلا پرسپكتيف وينم سلا كمپوزيشن سي ناگر يميساتاتشو استهيتو چالو تمرتناتشو يسي النت عمروش لمدرس درساتن لمسرات اندى متشي يزقاجل قبركستوس كفنو سيگابا كفلس سيجابا يتماري استهيت نو ميسدو يتماري سرالا استهيت مستت جمرال عيني شولك يلشاي سيرون على يوت يلشاي جن ستمالكا شو سيلو راسو نيشالو تللق وبجكتوش تكام طوال في اللفيت نقر جن النزان اندناي كالا دركشاتشو عينيش الفو هيدا انا على يوت من نقر عيني شولكو هيدا النزيك اوش من يمسلو كاوي دردرهال على يوتيوب ايه سيليش مالنا كومبوزيشن نمزغاش انديت عينيش متسرياچو نغروش لاي انديقر انديت شيلانداتي لتملكاج درساتيش يمسريو درسات من ياهر تقامي منورون انا غبركستوس قالال ادلم غبركستوس ريلي زمناوي ارتست كمون يتنسى يزمنون استساسبن نو ميسطو ايه اللي مون فلق نبر غبركستوس ياو غطامي منو طبعا انتم قطم تصف نبر قطم تودالله اوقاله لمن على ساتمكاتوم يتدرسو قطموتش اندو لمن دنو بقطمس راسن تغلصي نبرو بس ما يهونو له النغروش نو بقطم تغلصاتيو ينبروت اكزاكتلي لما ساتم على صافكم بجراش ليون ايجيلو على ساتم مارك كاريجوم يلنيو قطموتش صفالو كن بتام ترينيشوش ناتشو አው አንዳንድ ጊዜ እኮ you know በቀለም በመላን ማታገኛቸውን በድምጽ ታገኛቸዋለሽ በድምጽ ማታገኛቸውን በቃላት ታገኛለሽ እና የመፈለግና የማግኘት ነገሮች አንድ ነገር እንድታደርጊ ያስፈጥሩሻል እና ይደር ስኬች መስራት አለ መስራት ይኖራል ኦር ግጥም ትንሽ ግጥም እና እነዛ ሰሰሪ ስሜትሽን you know የገለጥሻል ነው ስለዚህ ለዚህ ነው ምጽፈው ለማሳተም ለሰውም ለማንበብ ፈራለሁ ምክንያቱም ከረጁ የለኝም እንጂ አው ዘፋ ያ መጀመሪያውን የግል ወይንም ሶሎ ነው የሚባለው ኤግዚቢሽን ያሳየው አንተ በ961 ዘይዶን በፈረንጆስ ያ ያስ በፈረንጆስ 69 አይ ቲንክ 62 63 አካባቢ ራስ ሆቴል ውስጥ ነበር ዘይዶ አላስ ሆቴል ዘይዶ አላስ ሆቴል ያ የሶስተኛ አመት ተማሪ ነበርክ ያ የክብር እንግዳ አጻይል ስላሴ ነበሩ ባጋጣሚ ነው ባጋጣሚ ነው ምክንያቱም እሳቸው ያኔ አዲስ አበባ ባንክ አቶ ደበበ አዲስ አበባ ባንክ የሚባል መስራች ነበር አቶ ደበበ ሀብቴ ዮሐንስ ሀብቴ ዮሐንስ እሳቸው እዛ ብራንች ከፍተው ነበር እና ያንን ብራንች ጃንዋሪ ሁሉ ጊዜ በነሐሴ ወር ውስጥ ድሬዳዋ 16 ቀን ያሳልፋሉ በዚህ ጊዜ እሳቸው እዛ ነበር ስለዚህ የድሬዳዋ ሰው ብዙ ጊዜ ይገናኛሉ አንዳንድ ቦታ ላይም ብቅ ይላሉ ሰው እንዳጋጣሚ ነው የመጡት እንጂ ገብቻቸው አልመጡ እዛ ኤግዚቢሽን ላይ ኤግዚቢሽን ገብቻቸው አይደለም ሲመጡ ግን እና ጋሽ ደበበ ጋር ደሞ እንደ ቤተሰብ ምን እንግዲህ አርሷል እና አብሮ ነበሩ እና ሲዞሩ እኔም ዘቁጭ ብያለሁ ኤግዚቢሽኑ ጋር እና
جانوهي مدو مدو تبلو عند جيزي بوتاو تلوه ودا كا قاش دب بغار عبرو سيگو يسا چوم اللي جال لكي زان كبير مسلين يناكي سوسي مدو ما نوي عرتستالو عالونا تيجو اني اني نام تروين هكوين تاو بقاچو سو عسا يوه اچو عندو عدلس اللي زالتا انا بتدلك يكبرن قداني جمر كو انا عزور قاچو سألون انا انا دنك عالن عالوين يكا انا بتعمل انا دنك عالن بلو عالوين انا يتول لكو مدني تمار كو بلو تيجوين داسيل سلزي عقاد عميو سلون ابا سألون انا عالقزوهم عالقزوين يمي لك عطو دبابا قستوين يال تروي سبسمون برقاش دبابا بتعم عالو بتعم فلوك عالاش بتعم بتعم كسلت مرشيت كتمرق بها لا تملسه حرر مدحنا لم تورسيت ممهر هنا هيدك دقا مزمور افرحزا او يعني دي انا استمري نبرك ول اي ثينك ترو استمري ما هو يشيل نبره هنا بيكوز كاتو مستمري نت فلجي نو لا ما استمر دوس كن اندا قطامي هو نو كن من ما لا فرحهم كانتون غيزيو ما فيا نبرم يعني غيزي يا ابيوت غيزي هنا የቢያት ግዜ ስለሆነ ካቢያት አንሳራርትን መናገር አስቸጋሪ ስለነበረ በድገት መብረት ሁለት አመት አሳለፍኩኝ ወዲያው ላኩኝ ከዛ የማስተማሩ ስሜት በጣም ተቀነሰ ተማሪዎችም የሪቮሉሽነሪ ስሜት ውስጥ ስለገቡ እንደ አርት አይነት ነገሩን ብዙም ምንመለከተው ማለበረ ቱባላ ኩራዝ ከዛ ሰባት ቆየውና ሐረር ስመጣዚ ስራ ፍለጋ ነው የጀመርኩት ኩራዝ ነው የገባሁት የመጽሐፍ በተለይ የህፃናት መጽሐፍ ኢላስትሬሽን ምናም መሰለኝ ሰራው ነው ሰራ ነበር እንግዲህ አልታተሙም ብዙዎቹ ምክንያቱም አንዱ መጽሐፍ የተሰራው በዳኛቸው ወርቁ ነው ከዳኛቸው ወርቁ ጋር በጣም ሰርተናል ከዶክተር ኃይሉ አርያ ጋር በጣም ሰርተናል በህፃናትን በሚመለከት በተለይ ከዶክተር ኃይሉ አርያ ጋር የህፃናት ሳይኮሎጂን በሚመለከት ብዙ ተነጋግረናል ህፃናቶች እንዴት እንደሚመለከቱ እናወራ ነበር ከቱም መሳቸው ለህፃናቶች ልጆች የሚያመች መጽሐፍን እየሰሩ ነበር ብዙ ሰርተዋል አላቸው አይ ቲንክ አልታተሙ የዳኛቸው ወርቁም እንደዚህ ሆኖ የህፃናት መጽሐፍ ነው የህፃናት መጽሐፍ ላይ ነው እና እኔ አንድ 9 የሚሆነ የዳኛቸው ወርቁ መጽሐፎችን ለስሬት አድርጌያለሁ አልታተሙ የት እንዳሉ ማላቅም በነገራችን ላይ እኔ ግን ሰርቻቸዋለሁ ለስሬቶችን የ9ንም ጨርሼ አስረክቤያለሁ ከ83 በኋላ ነው ከኩራዝ ለቀቅና የምትተረዳው ነው ምቲ 83 83 ነው የተውኩት በእኛ ስንት መሆኑ 70 የአመቱ ነገር እኮ ትንሽ አስቸጋሪ ነው ግን እኔ የምቆጥረው አሁን ውስጥ ነው በግል የምትተዳደረው ከዛ ተውኩኝ ያን ጊዜ የነው የዚህ የኩራዝ ውስጥ አንዳንድ አስተያቂ ነገሮች ይመጣሉ አንዳንድ ያላስፈልግ ይሆኑ እንትን እኔ ኦሮማይን ነኝ የሰራሁት ሽፋን ገበሩ እና ከዛ በኋላ ነው አልፈልኩም መስራት ነው እዛ አስቸጋሪ ነበር ኦሮማይ መጀመሪያ አዎ ጥሩ ነበር ኦሮማይን እና ኦሮማይ ባሉንም ስለማቀው ባሉ ግርማንም ፐርሰናሊ እንተዋወቃለን እና ጥሩ ነበር ግን ጥሩ ተሰሪ ነበር መንግስቱ ለማን እንደዚህ ማት ደራሲዎችን እዛ ነው ማገኛቸው ነው እንግዲህ ነው እኔ ደራሲዎች ጋር በጣም አግባብ ነበር ያን ጊዜ እና ግን አንዱ ጥሩ ቤት ስላለኝ ምኖርበት ክፍልም ስላለኝ እኔ ወደ ስዕሉ ባዘነብል ይሻላል ብዬ የማገኛትን ብር ይሄን አላ ነበረችም ስለምን ደክማለሁ ኦልድ ኤርፖርት 4 ኪሎ ድረስ በቀን ጧጧት እየሄድኩኝ ስለዚህ ቤቴ ስዕልም ብሰራ ይሻላል እኔ እንደውም አፈጣጠሬ የስቱዲዮ አርቲስት መሆን ነው በዛው መቀጠል ወሰንኩኝ ባለቤቴን ኢንካሬጅ አደረገችኝ ሶ ኑሮን አሸንፎ መኖር ይቻል ነበር በዛ ታዲያ ኑሮን ማሸነፍ በዚህ ሀገር አይቻልም አይቻልም ኑሮን ማሸነፍ ጀስ ኑሮን መኖር ነው ዝም ብለሽ ብዙ ፍላጎት የለህም አንተ የምን መቻስ አምረህም ብዙ ነገር በትንሹ አመኖር ትችላለህ ወለ ያምረኛል ግን አንደን ጊዜ ማማር ሁሉ ጊዜ ስሜታዊ ሁኔታዎችን ይቀንስብኛል ዲኖ ዲዛየር አንዱ መቅጨት ያለብኝ ዲዛየር ነበር ፍላጎት የሚባለው ነገር እና ይሄ ይካቱም ዲዛየር ማብዛት ግማሾቹ ማይሆኑ ናቸው እንደ ጫና ማብዛት ነው ነው ኤክሰስ ለጌጅ ዩ ኖ ይሄ አላረሽ ሸክም ማብዛት ነው ሸክም ደግሞ ነው እንደ ሀያ መሆን አልሆነ እና ሰዎች እንደዛ ያሉ ሰዎች ስለማያቸው አብዘቶ ስለማያቸው ያሳዝኑኝ ነበርና እንደነሱ እንዳልሆን ነበር ምጥራው ሸክም ስትል አሁን ኑሮውስ ከሚያስፈልገው በላይ ለመኖር ሸክም መጫን ይመጣል ዲዛየር ፍላጎቶችን ማብዛት አነሰሰሪ የሆኑ አላስፈልግ የሆኑ ፍላጎቶችን ሰዎች ያበዛሉ በተለይ ደሃ በሆነ እንደኛ አይነት ሀገር ውስጥ አላስፈልግ የሆኑ ፍላጎቶችን ማብዛት
ስሜትን ማጥቃት ነው የሚመጣው። ስሜት ሲጠቃ ስሜት ከተጠቃ ደግሞ የፈጠራ ችሎታሽም ይጫጫል። ስለዚህ በመጀመሪያ ደረጃ ፍላጎቶችን ያን ያህል ከፍቼ የፍላጎት ማርኪያ መሆን የለብኝም እኔ ቃሙ አልሆንም ነው። ስለዚህ ነገሮችን ሪዲዩስ ማድረግ እንጂ ማጋነን አይደለም የኔ ስራ ይሲ። ሁለተኛ እንደገና ደግሞ ባህል የሚባለው ነገር አለ። እኔ ባህልን ሰሳቢ ወይንም የባህል አከማች ሳልሆን እኔ ሪስፖንድ ነው ማደርገው። ባህል አከማች አይደለሁም እኔ። እኔ አንድ ንጹህ ሰው መሆን ነው የምፈልገው ይሲ። በባህል በመናምን በመናምን መጠቅጠቅ አልፈልግም ነው። ቆይ ጥበብ አንድ እዚህ ጋር ቀደም ማቴሪያል የሆነውን ነገር መሰለኝ ያልከኝ ሸክም ሸክም ሆነ መሸከም አልፈልግም ይሄን ሁሉ ስትለኝ አሁን አንዳንድ ሰው መኪና ይፈልጋል። ኦዳስ ኦፍ ኮርስ ኢስ ኢስ ዋት አይ ሚን ኢዝ አክቹአሊ መኪና እኮ ካለሽ አለሽ ነው እኮ ስለመኪና ግን መኪና ካልኖረኝ ብዬ እርድብን አለልም ነው ኦራል ፈልግ ቪላ ቤት ካልኖረኝ ብዬ እርድብን ማለት የለብኝም። ለዛ ጥረት ጧት ተነስቼ ጥረትና ምንድነው ግረት ነው ማድረግ መልፋት የለብኝም መልፋት የለብኝም ሲኖር ይኖራል እና እቅጩን ማቀበት ሁኔታ ስለመጣ ለኔ በዛው ስነው ማለፍ ያለብኝ እና እዛው ውስጥ ከተደረከረኩኝ አንዱ ማድረክረከያ ዲዛይር ማብዛት ኦ ትልቅ መኪና እዚህ ውስጥ ቢዮስ ካልቆመ ወይንም በመኪና ካልሄድኩኝ ምናምን ካልኩኝ አልችልም መሄድ ከቤቴ መውጣት አልችልም ከሌለኝ እና ተቃያለሁ። አዎ የባህል ደሞ ስትል በባህላችን ውስጥ ያሉትን ነገሮች በሙሉ እየተከተልኩኝ ማለት ነው አልገባኝም እኔ እዚህ ባህሉ አንድ ጊዜ አድበሰብስሻል አየህ ባህል ነው ሁሉ ባህል ጥሩ ነው ወይም ሁሉ ባህል መጥፎ ነው ማለት አትችይ። ብዙ ጊዜ እነዚህን ነገሮችን ዝም ብለሽ ከተቀጠቅሻቸው ይህ ነው ተጽዕኗቸው ኃይለኛ ነው ስራ ያሰሩኝም ነው የምትለው። አዎ ምክንያቱም እነዛን ነገሮችን መገልገል ይኖርብሻል ወይንም አገልጋይ መሆን አለብሽ። እኔ የባህል አገልጋይ መሆን አልችልም ይህ ነው ላይክ እንደ አንድ የቤተ ክርስቲያን አገልጋይ ዲያቆን አላለም ጠዋት ከዕለት እንደዛ ባህልን የማገለግል አይደለሁም። አርቲስት ሰው ሲያው ባህል ይመስለዋል ባህል አይደለም ኢትስ ጀስት ሪፍሌክሽን ማይንድ ነው ማይንድ ባህል አይደለም። ማይንድ ንጹህ ተፈጥሮ ሰራሽ ነው ባህል ሰው ሰራሽ ነው በሰው የሚቆተቆት በሰው የሚዳብር የሚያድግ ነው። እኔ ሰው በሰራው ጉዳይ ውስጥ አልጨቃጨቅም። ነፃነቱም ተመችቷል ብቻ መስራት ባህል መስራት በዛ ሬላቲቭሊ ጥሩ። ከዚህ ሳንወጣ ስለ ስዕል ስራዎች እንነጋገር። የአሳሳል ዘይቤ ወይንም ስታይል ከውስጥ ስብእና የሚመነጭ መሆኑን ገልጸሃል ባለሳሳት ምን ማለት ነው? ወይንም እንደገና ደግሞ አንድ ገርደፍ አድርጌ ተረጎምኩትን አንተው ስለ ስዕል ጻፍከውን ወይም ተናገርከውን ልግለጽልህና ከሱን ማልድ ላይ አጠቃለት መልስልኛለህ። አንዳንድ ጊዜ ቀለም ብቻውን መነሻ ነጥብ ይሆናል ምን አውቃለሁ። ከፊት ለፊት ያለውን ቀለምና አካባቢን እመለከትና አንዳች የሚጎተጉት ስሜት በውስጤ ይፈጠራል። ይሄ ነው ለስዕል መነሻዬ። እኔ እንደማንኛውም ሰው በውስጤ የተለያዩ ተቃራኒ ነገሮች ተጋብሮ ነኝና እነዚህ ሐሳቦች ናቸው ለስዕል መነሻዬ ብለሃል። አንዳንድ ሰዓሊዎች ሐሳብ ፍለጋ ርቀው ይጓዛሉ ይመስለኛል። አንተ አጠገብህ ያለው ብቻ ይበቃሃል? ውስጤ ያለው አጠገብህ ያለው ብቻ ይበቃሃል? አያልቅብህም? You see, the most important thing is me. እንዳልኩሽ ነው ቅድም እኔ በተለያዩ ተቃርነዋዊ የሆኑ ነገሮች የተወሳሰብኩ ነኝ እና አንድ ፕሪሜዲቴትድ የሆነ ነገር ይዤ አልሄድም ወደ ስራዬ። ስራዬ ደግሞ ማይንድ ውስጥ ያለውን ውስብስብ ነገር ያቃልላል አይደለም ያልኩት፣ ግን አንድ ነገርን እንድጋፈጠው ነው የሚያደርገኝ። ስለዚህ ከማላቀው ነገር ነው የምጀምረው። እንግዲህ ባዶ ካንቫስ ነው የምጀምረው ማለት ነው። ልሞጥ ነጭ ባዶ ካንቫስ፣ ግን ምንም አይነት ሐሳብ የለኝም። ቁጭ ብዬ ዝም ብዬ ግን አንድ ነገር ጀምራለሁኝ። በመጀመርበት ጊዜ ውስጤ ኢሚዲየትሊ እንደማንም ሰው ኮንተምፕሌሽን ይጀምራል። የማቃቸው ነገሮች ጋር ያገናኘኛል። የማቃቸውን ሰዎች አያለሁ። የማቃቸውን አገሮችን አያለሁ። በተለይ ደግሞ አንድ ነገር ላይ አንድ ሁኔታ ውስጥ ያተኩራለሁ፣ ኮንተምፕሌት አደርጋለሁ ሃይሊ። አንድ ጊዜ እነቴ ነው ማዛ ያልተደረሰ ሙዚቃ እሰማለሁ፣ ትሰሚያለሽ። ያልተደረሰ ጨዋታዎችን ሁሉ ትሰሚያለሽ። የተለያዩ ሰዎችን እዛው ስቱዲዮ ውስጥ ቁጭ ብለሽ ትገናኛለሽ። አምሮሽ የትናየት ሄዶ ይዋጅቃል። መለስ ብለሽ የምትሰሪውን ስትመለከቺ ያንን ነገር አይደለም የሰራሽው፣ መስመሮች እየሰራሽ ነው ያለሽው። የተለያዩ ደግሞ ስብስብ የሆኑ ፎርሞችን ነው እየሰራሽ ያለሽው። እሱን እንግዲህ የምትሰሪውን ስትመለከቺ ምንድን ነው
عند درجة لاي بمدرس بتكيزه نكاتي أسير سراو راسو سراو عند راسون وده شالا أكتاجا يمهد أكم يالدوم هونون تغين يالش إننا أهون وردي يجرباون يسألون جربانا يسألون في اللفيت وده ما يدرجات درش يالش هولت نغر مستاي من دنا ميهونام يهولت تود درجة مرالو فيتش كان باسوهي يهولت تغجتون means your background and your foreground strong competition litai by yemilo iyota imatat anchim effort tasayallesh and there is a talent in there artistic talentu litai yemilon iyawotash tejallesh debzez yemilon wodohala yasqarre yeqarre hedal selezi mindun emihono yehulet tankarra negoroch wuddir anchi bemahal inde referee inde composer inde conductor yanin conduct yarish improvise no mataregiwna ልታይ የሚለውን እንዲታይ አልታይ ወደኋላ ይቀራል የሚለውን እየደበዘዘ ወደኋላ ሪሲድ እንዲያደርግ ይሄኛው አድቫንስ እንዲያደርግ ይሆናል በዛ መሃል ላይ ጥሩ ከሆነ ወዲያው ስሜትሽ ይነግርሻል የስሜት ገለጻ ደግሞ ትክክል ነው ልክ ነው ካለሽ ልክ ነው አልቋል እዚህ ቦታ ላይ ምንም አይነት ነጥብ ማድረግ አትችልም ይላል ስራው ያልቃል ካላለቀም ነው የሚለው መጥፎ ነው ደስ አላለኝም ይላል ስሜትሽ ወዲያው ተሰርጃለሽ ብዙ ስዕሎች እኔ ሰርዛለሁ ጨሰርታ ከጨረስኩ በኋላ ሰርቼ ከጨረስኩ በኋላ አይስማምኝም አጠፋዋለሁ ደመስስና ሌላ ሰራለሁ እና እንግዲህ የተለያዩ አርቲስቶች ሌላ ሜተድ ሊጠቀሙ ይችላሉ ያንን ፎቶ አንስተው ያስቀምጡና ይደመስሱታል እኔም እንደዛ አደርጋለሁ ፎቶግራፍ አነሳና ደመስዋለሁ ምክንያቱም ስሜቴን አነካውም ስሜቴ የአርቲስቲክ ኳሊቲውን ደረጃ አልተበቀልኝም እና የተበቀ ነገር ማየት ፈልጋለሁኝና እና እና ልጅ አልፋሉ ያልተበቀ ነገሮች ሊያልፉ ይችላሉ አልቅም ግን ምን ሐሳቡ ሐሳብ የለበትም እኮ እዚህ ስለዚህ እኮ ሐሳብ የለው ምንድነው ታዲያ ሐሳብ ያለኝ እንትን ነው ታዲያ እኔ ባለ ሐሳብ ስለዚህ እኮ ሐሳብ you know የሚያስበው ተመልካቹ ነው you see this is the most important thing in contemporary art in modern art ተመልካቹ ነው ሐሳቢ እውነተኛውም ተመልካቹ ነው እውነትም ያለው ተመልካቹ ጋር ነው ሐቁ ያለው ተመልካቹ ጋር ነው ደም አጥንት አይን ምን ይመሳሰሉ እጹብ ድንቅ ነገር ያለው ሰው ተመልካቹ ጋር ነው ያ ጋር እኮ ቀለም ነው ያለው ሸራና ቀለም ነው እና ዳይሜንሽን ኢሉዥን ያለው እዛ እኮ ውጅምብር ነው እኮ እዛ እኮ የታይደው ያንን ውጅምብር ነው እኮ ተመልካች መጥቶ ሳይው ከስሜቱ ጋር አይገናኝና ኦ ይሄን አየው ይላል አርቲስቱ ያንን የታየ ነገር አልሰራ ስለዚህ የምታየው የራስሽን እውነት ነው ሰው አርቲስት የሚወደው የራሱን እውነት ስለማይ ነው አብዛኛው ኢትዮጵያዊ ስዕል የማይወደው የራሱን እውነት ስለማይ ስለማይፈልግ ነው የራሱን እውነት ማየት የሚፈልጉ ሶሳይቲዎች ሁልጊዜ ራሳቸውን ማግኘት ይፈልጋሉ ራሳቸውን ማግኘት የሚያስችል ነገርን በመሙሉ ይፈልጋሉ አርት አንዱ ራስን ማስገኛ ነው የራስሽን እውነትን ማያ ነው እንደሚደር ነው እንደመስተዋት እና ሳሊውዚ ውስጥ አጫዋች ነው ማለት ነው ሳሊው ለራሱ ተጫውቶ ጨርሷል አልቋል እሺ ዋንስ ስራው ተሰራ ተረስቷል በቅቶታል ሌላ ነገር ነው ያለው እኮ አሁን ሌላ ዶሮ ሌላ እንቁላል መውለድ እየተዋጣ ነው አይነት ነው ስለዚህ ሐሳቡ ያለው ተመልካች ጋር ነው ተመልካች ጋር ነው ያለው እና ለስዕሉ ነፍስ ሰጪ የእያንዳንዱ ሰው እውነታ ነው ለስዕሉ አስተዋጽኦ አለው ይሄ ድባብ ምን አይነት ጽሑፍ ነው የሚጠመ የምትወደው ምን አይነት ጽሑፍ ነው መስፍን አለማየሁ ጓደኛ ነበር ከዚያው ጋር የነስባሃት ገብረ እግዚአብሔር የነበሩበት የጽሑፍ እድል ውስጥ አንተም ነበርክበት ማህበረተኛ ነበርክ ያለ ስራ ተጠቀመ ኡፍ በጣም እሺ አንዱ ኮንተምፕሌሽን ያው ምለፈልፈው ይሄ ነው ኮንተምፕሌሽን ነው ኮነገሮችን ሐሳቦችን ከማብጠልጠል ምናምን ነገር ነው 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 ማሰብ መመራመድ እንደርግማን አይደለም ስለዚህ መባረክ ነው የምለው በደለኛ ነኝ ነው የምለው ምክንያቱም አብዛኛው ያሳለፉት ከሳሊዎች ልክ ደራሲዎች ጋር አለው እኔ እንዳልሻ የጠራሻቸው እነስባት ምናምን ነው ጀስት የተለያየ አይዲያ ነው ያላቸው ስለሚጽፉ በየለቱ አዳዲስ ነገሮችን ይጽፋሉ በየለቱ ታነቢዋለሽ መስፍን ሼክስፒርን ዩ ኖ ማርሸንቶ ቬኒስን ሲሰራ አጠገቤ ነው ዩ ኖ ሁልጊዜ አብረን ማርሸንቶ ቬኒስ በጣም የተደነቀበት ገብረትን በጣም እጅግ እንትን ያለበት ጊዜ ነው አዛ ጸጋዬ እንግዲህ ሼክስፒር ብዙ ስለሰራ ነው እንግዲህ መስፍን ያንን በሚጽፍበት ጊዜ አብረን የሚቀዳቸውንም እንኳን አቃለሁ እንኳን የሚጽፋቸውን የሚጥላቸውንም አቃለሁ እና ስብሐትም እንደዛው ነው
የሰባት ምንድነው የጽሁፉ መነሻ እንዴት ነው አንደርስታንድ ማድረግ አቋዋለሁ ይሄ ነው ወዴት እንደሚያጠጫው ስሜቱ ምን መሆን ነው ሰባትን ፈልገው እና ይሄ ለእያንዳንዳቸው የምሰጣቸው እንትኖችን አብሬ ከነሱ ጋር በመሆኔ አሳድጌዋለሁ ቆንጆ ልጠቅመኛል በጣም ምን አይነት ጽሁፍ ትወዳለህ ብያለሁ ምወደው ነው ሁሉ ነው እኔ ማልወደው ነገር ብዙ ጊዜ የለም ግን እጄ ላይ የሚገቡት ባብዛኛዎቹ ቆንጆ ናቸው እና ፊክሽን ሳነባለሁ ሪፖርት ሊትሬቸር አነባለሁ ግጥሞች አነባለሁ ግጥም መጽሐፎች አነባለሁ እና አንዱ የተወሰነ ዞሮ ዞሮ ይሄን ያህል ብዙ እንትን እምለው አይደለም ግን የተወሰነ ኤሪያ ውስጥ ያሉ ደራሲዎችን አነባለሁ እና መጽሐፎችን ደግሞ ከመጽሐፍ አንባቢዎች ጋር ስለምገናኝ ጥሩ መጽሐፍ ምን አለ አሁን የሚባለውን ቶሎ ቶሎ አገኛለሁ እና ምንም እንዳልኩሽ ነው ወይም እንደምታቂው ጊዜ ሞልቶኛል እና አንዱ ትንሽ ቦታው ማንበቢያ ናት ከዛ ጊዜ ውስጥ ታይታነባለ የስጥላ ኮከብ ጋዜጠኛና ደራሲ በጻፈው ጽሑፍ ላይ ስላንተ ታሪክ ጥበብን እንዴ ነው ብሎ ከመናገር ይልቅ በስሎቹ የሚታከኩት የሚጠጉት የሚያነጋግሩት ሰው ነው ይላል ምን ማለቱ ይሆን ምን ያከለታል የስጥላ ማይናገሩ ነው የስጥላ ጽሑፍ ይራቀዋል እብደትም አለበት ያ well yes እንግዲህ የተሰማው ነገር ምን ሆነ አለበት ያን ጊዜ አይቲ ብዙ ጊዜም ብቻኛ ነህ ጥበብ ለምንድን ነው እሱስ እንደዛ ማለት ይሁን ብቻኛነት ብቻኛ መስላለሁኝ ሲያውኝ በድንገት ሲያውኝ ብቻኛ መስላለሁ ግን በጣም በብዙ ሰዎች የተከበብኩ ነኝ እንደይመስለኝ ነው look this room even you know I'm surrounded with a lot of things ስለዚህ ይመስላል ብቻኛ መስላለሁኝ ግን ብዙ ሰዎች አሉ ማዛ በአካል plus በአካል የሌሉ በማይንድ ያሉ ማአት ተጠቅጥቀው ስላሉ ዙሪያዬ ብታይ ያለው ማአት ነገር አለ ማነጋገር ብዙ ነው አዎ ብዙ ጓደኞች አሉ ጽብ ድንቅ ሰዎች አሉ እነሱ ሁሉ አገኛቸዋለሁ በተለያየ ቶፒክ you know በተለያየ ጉዳይ እንጂ ወይንም አትሊስት you know ለምን ከሌ ስልክ አልደወለምልና እሱን አስቀምጥና በቃ አወራዋለሁ you know ትንሽ እንዴ እንደያነታል ሌላ በእኛ 83 84 ይሆን የጀርመን ባህል ኢንስቲትዩት ሐላፊ ከነበረችው ክርስቲና ሞየርና ባለቤቷ ጋዜጠኛ ጌርድ ሞየር ነው ጌርድ ሞየር አዎ ጋር ወዳጅ ነበራቸው እነሱም ደግሞ እንደዚሁ ለጥበብ ልዩ ፍቅር የነበራቸው ደማቅ ሰዎች ነበሩ ወዳጅ ስለነበራቸው ይመስለኛል ቤታቸው በራፍ ላይ አንድ ስዕል ሳልከላቸው ጊዜው በአገራችን የመንግስት ለውጥ የተካሄደበት ነበርና ብዙ ዘብረቅ ያለ ነገር እና ዘብረቅ ያሉ ሁኔታዎች ነበሩና ይስል ትልቅ ረብሻ አስነሳ እስረሱ እናንሳ ቤታቸው እዚህ ቦሌ መንገድ አው ኤፍኤኦ የሆነበት ቤት ውስጥ ነበርና በራፉ ላይ ከደጅ ነው ስዕሉንም የሰራው ያ በጣም እሷው 93 በፈረንጆች እሷው አው 80 ሰባት ዘመን ግን እሱ እኔ እንዳየሹ ቤቴ አለ እንትን በራፉ ላይ ከተንበሪው ላይ አላይቻለሁ እና እነሱ ጌርድና ክርስቲን ሲመጡ እሱ በጣም አስደስቷቸዋል ጌርድ you know ናይጄሪያ ለ20 አመት የተቀመጠ ነው ወለሶ የንካነ ቻይና ቸቤ የነሱ ጓደኛ ነው እንደምታቂው እሱ ደግሞ የነወለሶ የንካን ምናምን መጻፍ ተርጉሟል ሶ ስለ ናይጄ ስለ አፍሪካ ብዙ እንትኖች አሉት ኢንትረስትስ አሉት ሶ ዌስት አፍሪካ ውስጥ ነው ብዙ ያሳለፈውና ያ ሚስቲክ የሆነ እንትን ውስጥ ነው ያለው you know geared so እኔም ይሄ ሚስቲክ ነገር ወዳለሁ እና እኔ ቤት ሲመጣ ያንን ቆርቆሮ ላይ ተቀባ ስዕልን ሳይወደደው ይሄ እኮ ቆንጆ አይዲያ ነው አለ እኔ ደግሞ አርት በተቻለ መጠን እዚ ከማህበረሰቡ ጋራ ቅርበት እንዲኖረው ፈልጋለሁ እንዴት አላቅም አቅሙም ይኑረኝ አይኑረኝ አላቅም እና so I don't mind መሬት ላይ መቀባት you know ግርግዳ ላይ መቀባት it could be anywhere እና ዝም ብሎ ስቱዲዮ ውስጥ ብቻ ሳይሆን እንዳልሽው ቅድም ይሄ ፖት መስበር ምናምን ነገር በተቻለ መጠን ሶሻል ኤሪያ ማህበረሰብ ያለበት አካባቢ ጋር ስዕል ልጅ እንዲወጣ ተፈልጋለሁ ልጅ እንዲወጣ እና ሰው ይሄ ቪዥዋል የሆነ አርት ነገርን አጠገብ እንዲሆን you know እንዲጠቀምበት you know somehow እፈልግ ነበር ግን እንዴት እንደማደርገው አላውቅም እና አንደ ጌርድ ፕሮቫይደር አደረጉኝ ያንን ቦታና ስራውን ሰራው እኔ ግን ጀርመን ሄድኩኝ ቆጭ እንደጨረስኩ እና እዛ ሆኜ ነው አንድ ቀን ስደውል ትንሽ ኮዚ ችግር አለ አለኝ ግን ምንም አልመሰለኝ ግን ችግር ተፈጠረ አው በጣም ትልቅ ራሻት ወዝግብ ተነሳ ሰዎች ቤታቸውን ሁሉ
በድንጋይ የመደብደብ አው ደብደቡ እና ጠሩኝ እኔ መጥቼ ነበር እና ብዙ ሰው ፖሊስ ተኩሶ ሰዎችን ሞብ ነበር አባረ እና ሰዎቹ ደንግጣ በቃ ክርስቲን ጠራችኝ ሄጄ ነበር እና ሁለተኛው ከናገሩን ጥለ ሄዶ አተመለሱ እሱ is very sad story because አለማወቅ የተደረገ ነው ይሄ እንግዲህ የሚያሳየው ተሰርቶ አልቆ ያለ ነገርን የመተርጎም አቅም ስለሌለው የመረዳት አቅም ስለሌለው ሮንግ ነገር ሊያደርግ ይችላል ይሄ ነው አንዱ እንግዲህ የቪዥዋል ኤክስፒሪየንስ አለመኖር ነገሮችን በአርት ላይ ያለ ነገርን አለመረዳትን ስለሚያስከትል መጥፎ ውጤት ነው ነው ነገር ነው እና ይሄ አቅም ማጣት ነው እኮ ሪሊ አቅም ማጣት ከሃይማኖት ጋር ከእንደዚህ ጋር አያያዙት ያንን አውግና በከንቱ ነው በከንቱ ነው እንግዲህ እንዳልኩሽ የዛን ሰሞን የለውጥ ዘመን ነው የኤርትራ መገንጠል ይወራል መገንጠል ሲባል መቦጫጨቅ ነገር ነው ዩ ኖ ሰው ስኬርድ ፈርቷል ዲሞክራሲ ይወራል ብሄር ብሄረሰብ መብት ዩ ኖ ፓርላመንት ዩ ኖ ኦል ዲስ ኮንፊውዥን ኢማጂን ይሄ የፊውዳል ሶሳይቲ የነበረ ነው በጅም ዘመን እንዲህ አይነት ድራስቲክ ነገር አገር ተቆረጠ ምናምን ዩ ኖ ኢትስ ጀስት ኢትስ አ ፔን ሰው ፔን ውስጥ ነው ያለው እና ያንን ስቴብል የሚያደርግ ደግሞ ሶሻል መካኒዝም የለንም እና ያ ፖለቲክሱ ነው ሊያስተካክል የሚችለው ምናምን ግን ለነገሩ እዚህ ውስጥ ምንም ፖለቲክስ የለበትም ምንም ሃይማኖት ነገር የለበትም ግን አገር ተቆረጠች አገርምና አበደች ይሄው ሰይጣን መጣ ምናምን ነው አንዳንድ ጋዜጠኞች ማናፍሰዋል ይነው የሰይጣን እምነት በሳውዝ አፍሪካ እንደ ነበር በላቲን አሜሪካ ይነው ጽፈዋል አው እና እሱም ትንሽ ነው አግባብ ወደ ሌለው አመለካከት ሊመራ ይችላል ከቱም ማይሽ እዚ ማህበረሰቡን እንዲህ ያመቻቸ ችግር እንዳይገጥመው ወደፊት የሚያስከደው ነገር የለም እዚህ እነዚህ ነው እንጂ እንዲያን ነገር አቅጣጫም ይጠቁም ደግፎ የሚያሻግርና የለም አይሽ የሚረዳሽ የለም ሚዲያውም አልጠነከረም ገና እንግዲህ ነውና ስለዚህ አርቱ ሳይሆን ያን የፈጠረው የነበረው ሁኔታ ይፈጠር በጣም ደስ ይለኛል ነው በጣም ደስ አንዴ ህዝቡን ማናጋት አለበት ትንሽም ቢሆን አናክቷል እኔ ደስ ብሎኛል እኮ ስልኮ ብዬ ነው የሚያናጋ ነገር በአመት መኖር አለበት እኮ ነው ለምን ቆፈን ይዞት እንትን ስላለ ሰው ይሄንን ቆፈን ያላቀቀ ነገር መኖር አለበትና አንዳንድ ጊዜ ነው አንደስተኛ አይደለሁም ቆፈኑ ላይ አቃተው ዛፍ መትከል አይችልም ጥሩ ጥሩ ነገሮችን ተመልከች አሁን አን አልቻለም መቁረጥ ነው ያያዘው ቆፈኑ ነው ቆፈኑ ሳይሽ ፍሪጅ ውስጥ የተቀመጠ ይኖ አንድ በረዶ አምሮሽ እስከ እንትን ካለ ምንም አታረጊም ቆፈን ላይ ነው ያለው ኩሪሊ ስለዚህ ያ ቆፈን ምን ላቀቅ ያስፈልጋል ያ ቆፈንን የሚያላቅቁ ነገሮች በሙሉ ልክ አንዳንድ ነገሮች ምንትነው እንደ አርት መፈንዳት አለበት ይኖ እንጂ ሰውን ማንቃት አለበት ነው ራሱን ማዘጋጀት አለበት ቀጥ ብሎ መቆም እና ማድረግ አለበትና ስትሬት ፎርዋርድ የሚያዋጣውን ሐሳብ ቶሎ ማሰብ የተለያየ ሐሳብ ማሰብ አይኖርበታል አንድ አይነት ሐሳብ ይዞ መጋለብ የለበትም አንድ አይነት ሐሳብ አንድ ልብ ገደል ከገባ ገባ ነው እኮ የተለያየ ከሆነ ግን ብዙ ሰው ይድናል እና የተለያየ አስተሳሰብ የተለያየ እምነቶች የተለያየ መንፈሳዊ እድገቶች መኖር አለበት ጎዳና ላይ ከህፃናት ጋር የተጋጀ አብሮ የስዕል የመስራት አንድ ፕሮጀክት ነበር ጥበበ ያ አንድ ሰሞን ተጀምሮ ጠፋ አዲስ አርት ዊክ ነው እንት አዲስ አርት ዊክ ቆንጆ ጀምር ነበር ያን ጊዜ የሽ ወጣት አርቲስቶችም እንደነ ጌታ መኮንን ምናምን ሁሉ ተሳትፎበታል እና የተለያየ ለምሳሌ ሲቲ ሆል የታየ ኤግዚቢሽን ነበር ሴንት ጆርጅ ጋለሪ ይኖ ሌሎች ጋለሪዎችም ከተሳትፎ ነበር እና አልቀጠለማ አየሽ ይሄን አይነ ነገር እንዲቀጥል እኮ ለህዝብ አገልግሎት የሚሰጡ ነገሮችን ማጥናት አለበት የከተማው እኮ ከንቲባ ለህዝብ በቪዥዋል አርት በኩል ህዝብ አገልግሎት የሚሰጡ ነገሮች ባጀት መመደብ ያስፈልጋል እንደ ፓርላማው ውሳኔ ነው ኮንዶ ውጪው ሀገር ለአርቲስቶች ባመቱት ለሚያደርጉት እንቅስቃሴ ባጀት መድበው የሚጠቀሙበት አርቲስቶችን ደግሞ በየአመቱ ስራቸውንና አቀራረባቸውን አይተው አርት በአዲስ አበባ ውስጥ እንዲኖር ማድረግ ይችላል አዲስ አበባ ደግሞ የአፍሪካ ከተማ ናት እየተባለ ነው ቱን አላቅም ግናት ግን የተለያዩ ምሁሮችና የተለያዩ የውጭ ሀገር ዜጎች ሀገራችን ስለሚመጡ በአመት በአመት የአዲስ አበባ አስተዳደር ለአርት ለሊትሬቸር ለሚውዚክ ዋቴቨር ባጀት መመደብ አለበት አርቲስቶችም ደግሞ ያንን ባጀት የሚጠቀሙበትን መንገድን ጽፈው አቅርበው ተራቸውን ጠብቀው የሚያገኙበት ብሩንና ከተማ ውስጥ የተለያየ የአርት ነገር መታየት አለበት ሰውም እኮ ይገባዋል ማለት
فيجوال يميون ادري يتقبال هون مياو عسى ميديل كتاولتن يا عرف كيلو ما هيدون ساعتن زاد مويت ميالو ليلا عند بودان 6 كيلو يالو كيلو ساعات سنتن بقى قال ارت يلم كريتي يا دمو نسو هيستوريكال ناتشو ايه جن كريتيفيتي يا فطرا وتيت يا ايتوبيا لجوج يسروت يا فطرا وتيت بامت بامت اندي تاي يهن ياهل بر مياز አለበት زاف يتكلال سئل يسرال سوج دس يلاچو دس يالو سو دغمو ينور يشلال شنو انا نغبابال ماات اغرون نودالن كتما ميوددبت منجد የሚናፈቅበት መንገድ መኖር አለበት በቆንጆ ነገር በቆንጆ መልኩ ቲያትሩ ሁሉ እንደዛው ነው ቲያትር ቲያትር ቤት ብቻ ሳይሆን በየፓርኮች መታየት አለበት ወጣቶች ይሄዱ ልጆቻቸውን ደግሞ ቤተሰብ ያያዙ ይሄዱ የሚያዩበት በክረምት ወይንም በበጋ የበጋ ፕሮግራም የክረምት ፕሮግራም የምናምን እየተባለ መዘጋጀት አለበት ይሄ ደግሞ በአመራር ላይ ያሉ ሰዎች መንቀት አለባቸው አሁን ህንጻ ይሰራል ዛፍ የለም ኢትዮጵያውያኖች ከዛፍም ጋር ጠባላቸው ይሄ ነው ከመናፈሻ አረንጓዴ ቦታ ጋር ጠባል አልወደዱም ገና ናቸው እና ይሄንን የሚመራ መሪ የከተማ አስተዳደር ያስፈልጋል መንቀት አለበት ብሩም በእጅ መገኘት አለበት እና በአመት በአመት አርቲስቶች ከተማውን እዚ ማስዋብ አለበት ዛፎች መትከል አለባቸው አርቲስቶች ዘውስ ኢንቮልቭ ማድረግ አለባቸው ህዝቡን አብረው መሳተፍ አለበት ነው ያለው እሺ ተባበ ካሰልና ግጥም ውጭ ምን ያስደስተሃል አንተ እቤት ስመጣ አንድ የገረመኝ ነገር በጣም ጥሩ ያትክልት ቦታ አለ ጋርዲንግ አንዱ ነው ጋርዲንግ አዎ የስ በጣም ወዳለው ጋርዲንግ እነዛ የሻቸው ዛፎች እኔ ተከልኳቸው ናቸው ቤት እኔ 25 አመቴ ነው ዲ አንዳሎች 25 አመት ይሆናቸዋል አው ኮሽመላ አይቻለሁ ኮሽመላ አለ ፖሞግራናይት አለ ሮማ አለ ዘይቱን አለ እና አብዛኛው እንግዲህ እነዚህ ነገሮች እኔ ትንሽ ጋራለሁ ግን አብዛኛው ወፎች ናቸው እና የወፎቹ ራሳቸው መኖር በጣም ቆንጆ ነው እና ሁለት ልጆች አሉኝ እነሱ ትምህርት ቤት ሲሄዱ እኔ ብቻዬን ነኝ ቤት ውስጥ ሙሉው ግን ብቻዬን አይደለሁም ግን እነዛው ወፎች ያሁሉ አትክልት ያሁሉ ጫጫታ ያሁሉ በጣም ደስ ይላል ጋርደን ፕላስ እኔ ራሴ የተከልኩት ነው ሌላው ልንገርሽ ነው መትከል በጣም የሚያስደንቅ ነገር ነው እኮ ችግኝ ነው መትከል ይዋለም ሄደሽ እንደዚህ አንድ ትንሽ ችግኝ እና እሷን ታመጫትና ተከያታለሽ መሬት ውስጥ እጭቃ ውስጥ ተከያለሽ ከዛ ምንም ኤፈርት አላደረግሽም አንቺ ትንሽ ቀን ቆይቶ ይወጣል ከት መጣ ነው የምትይው ታምር ተፈጠረ ቅጠል ወጣ ያድጋል ትልቅ ዛፍ ሆነ እንደገና የፍሬ ዛፍ ከሆነ ፍሬ አፍርቶ ይሰጣል እና ያቺ ትንሽ አፍሬ ውስጥ ያንንም ያህል ዛፍ አለ ያንንም ያህል ዛፍ ደግሞ ጥረቱ መጨረሻ ያቺን ፍሬ መስራት ነው ተአምሩ ማለት ነው ክላስ በእነዚህ ምክንያት የሚመጡ ትንሽ ነፍሳቶችን በቀን ለክኛ ጧስን እናሳኛ ብቻ የምንመስላለን አይደል የማይነሳ ነገር የለም ወፍ ጫጫታ ይጀምርና ከዛኛ እንቀጥላለን ማአት ነገር ነፍሳቶች ብቻ ወር እና እቺ ዓለም የሁላችንም መድረክ የሁላችንም ማገናኝ መሬት መሆኗ ያስደንቃል ሁላችንን አሁን ሰው ልጅ ግን ይላል እሱ ብቻ ነው ያለው የሚወስነው እሱ ነው ጦርነት የሚያደርገው የሚደበድበው እሱ ነው ቦምብ ይጥራል መሬት ዝምናል ብላለች እስካሁን ይሄ ሁሉ ነፍሳት ሰራዊት ያው ስለዚህ ነው ሰዎች ገና አልገዛንም አምሯችንን አላስተካከልንም ሳሊ ጥበበ የሁለት ሴቶች ልጆች አባት ነህ ባለቤትህ ወይዘሮ አምሳለ በወጣትነቷ ነው በምክንያት ያረፈችው ልጆች ማሳደግና በግል የሚተዳደር ሳሊነት ሳይከብድ አይቀርም አንተ ተወጣዋል ብዬ አስባለሁ ህይወትን እንዴት ነው የምታያት ህይወት አስደሳች ናት ድንቅ ናት የህይወት ፍልስፍና ብዬ በጠይቀህ ምንድነው ብዬ ብለህ ምን እንግዲህ ህይወት በጣም ድንቅ ነገር ናት እኔ ቆንጆ ነገር ናት እኔ እንደወሰድኳት ነው አንዳንዱን ታስለቅሰዋለች አንዳንዱን ታስደስተዋለች እንዳመጣጣው ነው ህይወት እና ህይወት አብዛኛው አስደናቂ ነው ምክንያቱም if every moment you know we are lucky አንን አንቺ እኛ ሶስታችን እድለኛ ነን አሁን እዚህ ቁጭ ብለን እንዲህ ማውራታችን እድለኛ ነን ምክንያቱም ያው ተነፍሳለሁ you know አወራለሁ ሐሳቤን መግለጽ ይችላለሁ it's beautiful ባልችል ኖሮ መጥፎ ነው መታመም ደግሞ ጥሩ አይደለም
እኔ ታውቀው ይችላል እህ አዳም አስቀያሚ ነው ሃልፕለስ ዩ ኖ ያው ትልልቅ ቆንጆ ቆንጆ ሆስፒታሎች ቆንጆ ቆንጆ ሐኪሞች ናቸው ይገጥም ግን ቢሆንም አልጋ ላይ መቆየት መሰቀቀት ነው ታም ስለዚህ እንግዲህ ዩ ኖ እሱንም መቀበል ደግሞ ባንድ በኩል ራሱ ለምሳሌ እኔ አንድ ሐኪም ሳውዝ አፍሪካ ውስጥ ምን አለችኝ ጥበብ እኔ ቶሎ ነው የተነሳሁት ሪካቨሪ ላይ ከልቤ ከተቀደደ በኋላ በሶስተኛው ቀን መሽራሽር ጀመርኩኝ በሁለተኛው ቀን አይቺኝ እና እነሳራ የመጡ ዛ ምናምን ስናሳልፍ ቡና ይሄዳለው ቡና ቤት አለው ሆስፒታሉ ዛ ነው ሞር ማሳልፈው ሐኪሞቹ ቪዚት ሲመጡ የለሁም አልጋይ ላይና ዛ ሲኒየር ነርሷ ምን አለች ላንተ እንዲህ ቶሎ ሪካቨሪ የጠቀመ ቢኮዝ አምሮ በጣም ፖዚቲቭ ነው በጣም በጣም በሽታህን ሙሉ ለሙሉ እንትን ያደረከው ነው አንተና ኢታልፕስ ዩ ያለች ያናነት አው ለአምሮ በጣም አዘጋጅቷል በጣም ጥሩ ሁኔታ ላይ ነው ያለው ነው ያለች ስለዚህ እኔ ኮቶሎ ነው ወጣሁት ሆስፒታል ሶስተኛው ቀን እኛ ሌላ ጋር ሄደናል እና ህይወትንም ተቀበለው አንተ ህይወትንም መራራው ቦታ ላይም ስደርሺ እንዴት እንደምትቀበዩ ነው ማለፉ ስለማይቀር እንዴት እንደምትቀበዩና ያቺን የማለፊያ ሁኔታ እንዴት እንደምትቀበዩ ነው ሰውነታችን ደግሞ ይፈጥራል ቶሎ you know ቶሎ ቁስሉም የመዳን ሁኔታ ሰውነታችን ይፈጥራል እኔ ቢላው አቆርጬ ነበር ይሄ እንዴት እንደዳነ አስገርሞኛል ወዲያው ነው የዳነው ደም ፈሰሰ ትንሽ ቆየ ደረቀ ዳነ ወዲያው ሌሮቹን ይያመጣ በሳምንት ውስጥ ቶሎ ፊክስ አድርጓል እዚህ እኮ ባሳይሽ ትልቅ ነው ይሄ ኦፕራሲዮን አው ትልቅ ነው እኮ በጣም እንዴት እንደገጠመና እንዴት እንደሆነ ተአምር ነው ስለዚህ አንቺ እኛ እሱ ቁስሉ እየዳነ ያለ ባለክስ ኖሮ ወይኔ እንዲደርሶብኝ ብል ኖሮ እሱም ቶሎ አይደንም እንከቱም አቅሜ ነው አልተጠቀመማ ቶሎ ቶሎ ይማዳል ግን አንድ ጊዜ ነው ፊክስ ያደረገው አንድ ጊዜ ፊክስ ስለዚህ በህይወት ፖዚቲቭ መሆን በህይወት በጣም ፖዚቲቭ መሆን ምርጫ አለ ደስተኛ ነህ አሁን በውስጤ በጣም ደስተኛ ነኝ በጣም ነው ማመሰግነው አዎ እኔም በጣም አመሰግናለሁ